የምንማርበት ፕሮግራም ይሆናል ብዬ ተስፋ አደርጋለሁ። አንድ እንግዳ ጋብዥላችኋለሁ። እንግዳችን ራስን ታስተዋውቅልናለ፣ ከዛ በኋላ ውይይታችን እንጀምራለን። ዘለቀ ከበደ እባላለሁ። ያው በብዛት ስራ ከጀመርኩ ጀምሮ ማለት ይቻላል ከተወሰኑ ዓመታት በኋላ አዋሳ ገባሁ። አዋሳ ከተማ አስተዳደር ብዙ ስራ ሰርቼ ብዙ ጊዜ ሰርቻለሁ። አሁን ደቡብ ክልል ኮሚኒኬሽን ላይ ነው የምሰራው። ያው የመጀመሪያ ዲግሪ ታሪክ ነው፣ ሁለተኛ ዲግሪ ደግሞ ፕሮጀክት ማኔጅመንት። ስለዚህ በታሪክ መምህርነት ከ15 ዓመት በላይ ከቦንግ አንስቼ እዚህ አዋሳ ላይ አስተምሬያለሁ። አዎ፣ በርካቶች እንግዲህ በተለይ ስለ አዋሳ ሲነሳ አብረን የምናነሳ በበርካታ መጽሐፍቶች የምናቅ እንግዲህ የታሪክ ተማሪዎችም የሚያስታውሱ መምህር ነ ቀደም ሲል በመግቢያዬ እንዳስተዋወቁት ዛሬ ታሪክን የምንዘክርበት ታሪክ የምናስታውስበት ፕሮግራማችን ነው። ስለመጣ እጅግ አድርጌ አመሰግናለሁኝ። ወርሃ የካቲትን ከዛ እንጀምር እስቲ። እንግዲህ በርካታ ታሪኮች አሉን የምናነሳቸው በተለይ በየካቲት ወር። በርካታ የኢትዮጵያ ታሪኮች የተጻፉት በየካቲት ወር ነው ብሎ የሚያወሩ ምሁራኖችም አሉ። እውነትም እስከሚመስል ድረስ በርካታ ታሪኮች አሉና ከዛ እንጀምር እስቲ። ምን ምን ነገሮች ናቸው በወርሃ የካቲት ኢትዮጵያ አስተናገደቻቸው ከሚለው እንነሳ። በነገራችን ላይ የካቲት ወር ያልተነገረላቸው አሁን ከምናነሳቸው ተጨማሪ በርካታ ሰቅጣጭ የሆኑ አዘሴም ታይም ደግሞ የኢትዮጵያን ድል ያገኙባቸው በርካታ ኢንሲደንቶች አሉ፣ ኢቨንቶች አሉ። ከነዛ መካከል እንደው አሁን ከተመልካችም ሰብሰብ አድርገን ማንሳት እንድንችል ዋና ዋናዎቹን እናነሳ ጥሩ ነው። አንዱ ያው የአድዋ ጦርነት ነው። እሱ ያው በየካቲት 23 በእኛ በእነሱ ማርች 1 1888 ወይም 1896 የተደረገ ጦርነት ነው። ሁለተኛው የቅድም እንዳነሳሽው የሰማዕታት ጣሊያን የኢትዮጵያን ሕዝብ አዲስ አበባ ላይ ጨፈጨፈበት የካቲት 12 ነው። ከዛ በኋላ ቅድም ያልሽው ለስምንት ወር ሁለት ቀን የፈጀው የሶማሌ ወረራ ከራማራው ድል ነው። እነዚህ እንግዲህ ዋና ዋናዎቹ ናቸው። ዞሮ ዞሮ ኢንሲደንቶቹ ልናነሳቸው የሚገቡ ትልልቅ ኢንሲደንቶች እነዚህ ናቸው። ግን በቅደም ክሮኖሎጂካሊ ቅደም ተከተላቸውን እያየን እያነሳን ብንሄድ ጥሩ ነው። የመጀመሪያውና ትልቁ ነገር አድዋ ነው። እንግዲህ የአድዋ ጦርነት ኢሚዲየት ኮዙ ውጫሌ ትሪቲ ነው፣ በተለይ አንቀጽ 17 እዛ ላይ በዝርዝር እንመጣበታለን። ግን ዋናው የጦርነቱ ምክንያት በደንብ ማየት ስለሚያስፈልግ የአውሮፓን ወረራ ነው። አውሮፓውያኖች በተለይ የባሪያ ንግድ ባቆሙበት ጊዜ አማራጭ የወሰዱት ኤክስፕሎሬሽን ነው። ከኤክስፕሎሬሽን በኋላ ቅኝ ግዛት ነው። እነዚህንም በዝርዝር እንሄድባቸዋል። ዞሮ ዞሮ የአድዋ ጦርነት የዛ አካል መሆኑን በደንብ ማወቅ ያስፈልጋል። እንደውም መለስ ስልበልና ኢሮ አፍሪካ ሪሌሽን ይሄ የእኛና የአውሮፓውያኑ ግንኙነት ማየት ለአዳማጭም ታሪኩን በደንብ ለማስጨበጥ አሁን በደንብ እንድንረዳ ነገም አገራችንን አህጉራችንን በደንብ አይተን ከተጽዕኖ ለማላቀቅ ምንድን ነበር የነበረው ግንኙነት የሚለውን ብናይ ጥሩ ነው። ምናልባት ጊዜ ይኖረናል ብዬ አስባለሁ። የመጀመሪያው የዲስከቨሪ ዘመን የምንለው 15ኛው ዓመት የእሱ ታሪክ አመጣጥ ምንድን ነው? ኦቶማን ቱርክ መካከለኛው ምስራቅ አካባቢ ሀያል ስትሆን አውሮፓና ኤዥያ በተለይ ቻይና እና ህንዶች የሚገናኙት ከአውሮፓው ጋር አውሮፓውያኖቹ ቅመማ ቅመም እና ሌሎች ነገር ይወስዱ የነበረው ከእነዚህ ሀገሮች ነው። የኦቶማን ቱርክ እዛ አካባቢ መከሰት አቅም ማበጀት አውሮፓውያኖቹ በዛ መሄድ ስላቃታቸው፣ ስለዚህ ለምን አንድ ነገር አናስብም ብለው ዓለምን በደንብ አናቃትም። እንደውም በዛ ጊዜ ዓለምን ከሚያውቁ የጨረቃ እውቀታቸው ይበልጣል ይባላል። እና ያው የዲስከቨር የሚባለው ቫስኮ ደጋማ ሌሎቹ ብዙ አሜሪጎ እና አሜሪካን ዲስከቨር ያደረጉት በርካታ እንትኖች አፍሪካን ጭምር ዲስከቨር ያደረጉ። ከዛ በኋላ የሆነው ነገር ምንድን ነው? የአትላንቲክ ስሌቭ ትሬድ ነው፣ ከ16ኛው እስከ 18ኛው ምዕተ ዓመት። በነገራችን ላይ ከዛ በፊት በዓለም በነበረው ስልጣኔ የትልቅ የስልጣኔ ማዕከል የሚባለው አፍሪካ ነው። ብዙዎቹን ነገሮች ማንሳት እንችላለን። አብዛኛው ዘመናዊ እርሻ፣ ዘመናዊ አኗኗር፣ የስነ ጽሁፍ በተለይ ኢትዮጵያ እና ሌሎቹም የሁል ይሄ አሁን ዘመናዊ መኪና የምንላቸው አብዛኞቹ የዓለም ስልጣኔዎች የነበሩት ሌዘር ጭምር፣ እርሻ፣ በርካታ ነገሮችን ስነ ህንፃ እና አስተዳደር
የመሳሰሉ ነገሮች ካለም በተለየ መንገድ የነበረው አፍሪካ ውስጥ። ስለዚህ ምንድነው የሆነው? ከ19ኛው እስከ 18ኛው መታመት እነሱ ከገቡ በኋላ ምንድነው ያደረጉት? አፍሪካ ወንድሞቻችንን በማሳሳት የራሳቸው ወንድሞች አድነው ወደ አውሮፓ ላቲን አሜሪካን ካንትሪስ የነበራቸው ለነበራቸው ፕላንቴሽን የጉልበት ሰራተኛ መውሰድ ጀመሩ። ይሄ እንግዲህ ኢንዱስትሪ አብዮት ደግሞ ሲመጣ ይሄ የባሪያ ጉልበት እየቀነሰ መጣ። ሶ ምን እናድርግ? ጥቅማችን እንዴት መቀጠል አለበት የሚል ነገር አነሱና ምን ጀመሩ? ፔሪድ ኦፍ ኤክስፕሎሬሽን አባውት 1889 እስከ 1870 ያለው ፔሪድ ኦፍ ኤክስፕሎሬሽን ይባላል። They are ignorant and arrogant about the interior parts of Africa. መሃል አፍሪካን ምንም ማቁ ያኔ ባሪያ ሲያስነግዱ የነበረው ኮስታል አፍሪካን ካንትሪስ አካባቢ ሆነው ነው። ስለዚህ አሁን ፍላጎታቸው የባሪያ ሳይሆን ኢንዱስትሪው የሚፈልገውን ፍላጎት አፍሪካ ላይ ለማሟላት ምን ማድረግ ነበረባቸው? ማጥናት ነበረባቸው። ይሄ ፔሪድ ኦፍ ኤክስፕሎሬሽን ይባላል። ያሁን ቅድም ከነገርኩሽ ከ1889 እስከ 1870ዎቹ የነበረ ዘመን ነው። መደም ብቃጠኑ በኋላ አሁን ፍላጎታቸው ምንድነው? ኢንዱስትሪው ምን ይፈልጋል? ትሬካ ይፈልጋል። ኢንዱስትሪው ምን ይፈልጋል? ሰው ኃይልም ጉልበትም ይፈልጋል። ሸቀጥ ማራገፊያ ይፈልጋል። ስለዚህ ይሄን ለማድረግ የት አፍሪካ ምን አለ የሚል ነገር መደም ብቃጠኑ በኋላ የቅኝ ግዛት ማስፋፋት ስራ ነው የጀመሩት። አሁን የቅኝ የአፍሪካን የቅኝ ግዛት በተመለከተ መስቀልያ ቅርጽ ነው ያለው። አሁን ወደ ጣሊያንና ኢትዮጵያ የሚያመጣንን ነገር በደንብ ላሳያችሁ ስለምፈልግ ነው። ከግብጽ 1882 ኦልሬዲ ግብጽ በብሪቲሽ እጅ ውላለች። ደቡብ አፍሪካ ለዘመን አቆይታለች። ስለዚህ የብሪቲሽ ኢንትረስት ከሰሜን አፍሪካ ደቡብ አፍሪካ ድረስ በተለይ አሁን ዓለምን እያነጋገረ ያለው አባይን መቆጣጠር፣ ብሉ ናይል መቆጣጠር፣ አፍሪካ ሀገሮችን መቆጣጠር መቻል ማለት ነው። ሁለተኛ የአፍሪካ ሀገሮችን በተለይ እነ ግብጽን መቆጣጠር ማለት የመካከለኛ አፍሪካን ፖለቲካ ሴንተር ኦፍ ፖለቲክስ የሚባለው መካከለኛው ምስራቅ። ስለዚህ እዛ አካባቢ ያላቸውን ማንም ዓለም ላይ ሀያል መሆን ሆኖ መቀጠል ካለበት ያን አካባቢ መቆጣጠራል። ያን አካባቢ ለመቆጣጠር ግብጽን መቆጣጠር ወሳኝነት አለው። ተጽዕኖ ስለምታደርግ በእሷ በኩል ተጽዕኖ ማድረግ ስለሚቻል፣ ስለዚህ ይህንን ደግሞ ለመቆጣጠር የአባይን ተፋሰስ መቆጣጠር የሚል ስትራቴጂ ነው የነበራቸው። ስለዚህ ከግብጽ እስከ ደቡብ አፍሪካ ኬፕ ታውን ድረስ የመዘርጋት ፍላጎት ነበራት ብሪቲሽ። አዘ ሴም ታይም ፈረንሳይ ምን ፍላጎት ነበራት? ከሴኔጋል ዳካር እስከ ጅቡቲ ድረስ የመዘርጋት ፍላጎት ነው። የሁለቱም ቅኝ ገዢዎች ዋናዎቹ ቅኝ ገዢዎች ፖይንት ኦፍ መገናኛቸውን የሚያጋጫቸው ይሄ ተፋሰስ የምንለው ሁለቱም ኢንተረስታቸው ይሄ ናይል ተፋሰስ አካባቢን ተቆጣጥሮ ዓለምን በቁጥጥር ስር መዋል። ስለዚህ ምንድን ነው የሆነው? እንግሊዝ ብቻዋን መቆጣጠር ስላልቻለች ፈረንሳይ ኦልሬዲ ጅቡቲን ይዛ ስለነበረ ጣሊያን እንድትገባ እድሉን ፈጠረችላትና ጣሊያን ኢትዮጵያ እንድትይዝ አደረገች። ቱ ዩዝ ኢትሊ አዝ አ ዋች ዶግ አገንስት ዘ ኤክስፓንሽን ኦፍ ፍራንስ ቱ ኢንቴሪየር ፓርትስ ኦፍ አፍሪካ። ይሄ ነው እንግዲህ ጣሊያን የመጣችበት መሰረታዊ እንትኑ ይሄ ፋክቱ ይሄ ነው። እንግዲህ ይሄ የብሪቲሽ ጣሊያንን መገፋፋት ጣሊያኖቹ በውስጥ ታዋቂ ፍላጎት እያሳደሩ መጡ። ከዛ በመነሳት ምንድን ነው የሆነው? ሳፔቶ የሚባል በ1869 ምጽዋን መሬት ገዛ። ሩባቲኖ የሚባል ድርጅት ደግሞ በ1882 አብዛኛውን ምጽዋ አካባቢ ግዢ ያደረገ። በ1885 የምጽዋን ጣሊያን ያዘች ማለት። ከዛ በኋላ ነው እንግዲህ ወደ መሀል ሀገር ይሄ ድብቅ ፍላጎቷን ለማስፋፋት ወደ መሀል ሀገር ከኤርትራ ወደ መሀል ሀገር መስፋፋት የጀመረችው። በዛ የተነሳ በዚህ መስፋፋት ኖ መስፋፋት የለባችሁም ተመለሱ። በነገራችን ላይ ከዛ በፊት የነበሩት ግብጾች ነበሩ ምጽዋ ላይ። 1884 በግብፅና በኢትዮጵያ መካከል አድዋ ህይወት ትሪቲ ተደርጎ ስለነበረ በዛ ስምምነት ግብጾች እንዲወጡ ተደርጎ ስለነበረ ልክ ግብጾች እንደወጡ ያ ቦታ ላይ ተክታ የመጣችው ጣሊያን ነች። ይሄንን የህይወት አድማሪያል ህይወትን ትሪቲ ታመቻች የነበረችው ብሪቲሽ ነች። ልክ መሀዲስቶች የግብፅ ሰራዊትን ሱዳን ውስጥ ከበው ስለነበረ ያችን ለማስወጣት ሲሉ ነው ያ ትሪቲ የተደረገው እንጂ እውነት ከኢትዮጵያ ጋር በተስማሙትበት ልክ
ለቀው እንዲወጡ አደረጉና ግብጾች ከወጡ በኋላ ጣሊያን በብሪቲሽ ድብቅ ሴራ ምጽዋን ተስተደረገ በ1885 ማለት። ከዛ ጀምሮ ወደ መሃል ሀገር መስፋፋት ጀመሩ። የደጓሊ ኢንሲደንት ማንሳት እንችላለን፣ ሰዓትን ማንሳት እንችላለን። በ1887 አክቹአሊ አስራ ደጓሊ ላይ ወደ 500 የሚሆን የነሱ ሰራዊት ተመታ። ከዛ በኋላ መከዛከዝ አሳዩ። እንግዲህ እንዲህ ያለ አጼ ዮሐንስ እየተስፋፉ ያሉ መሐዲሶች በዚህ ጎንደርን ሲይዙ 1889 መተማ ላይ ሄደው ሲሞቱ ነገሮች ሁሉ ተቀያየሩ። ከዛ ጀምሮ ግን ምንድነው ያለው? ወደ መሃል ሀገር የመስፋፋት ፍላጎት ነበራል። በዚህ ነው እንግዲህ ስለዚህ የጦርነቱ ዋና ምክንያት በአውሮፓ የመስፋፋትና በአፍሪካ የመከላከል የነበረ ጦርነት ነው እንጂ እቺ ኢሚዲየት ኮዝ ነው። ይሄ ውጫሌ ትሪቲ ኢሚዲየት ኮዝ ነው፣ እንግዲህ ምክንያት ነው። ውጫሌ ትሪቲ ላይ 123 አንቀጾች አሉ፣ ስምምነቶች ተደረጉ። በእነዚህ ስምምነቶች ላይ አንቀጽ 17 ምንድን ነው የሚለው? የትርጉም ግጭት እንዲፈጠር ተደረገ። ምንድን ነው የሚለው? ኢትዮጵያ ከአውሮፓ መንግስት ጋር ማድረግ የምትፈልገውን ግንኙነት በኢጣሊያ መንግስት በኩል ማድረግ አለባት የሚል ነው። ማድረግ አለባት፣ ይህ አስገዳጅ ማስት ነው። ወደ እንግሊዝኛው ሲቀየር ማስት፣ ኢትዮጵያ ማስት ኮንዳክት ኢትስ ፎሬን ሪሌሽንስ ትሩ ኢትሊ ነው። ይሄ ማለት ኢትዮጵያ ሙግዚትነትን ተቀብላለች ማለት ነው። በአማርኛው ሲተረው ኢትዮጵያ ከአውሮፓ መንግስት ጋር ማድረግ የምትፈልገው ግንኙነት በጣሊያን መንግስት በኩል ማድረግ ትችላለች። አሁን ወዳጅነቱ ስላለ ስምምነቱ የወዳጅ ነው ተብሎ የኢትዮጵያ መንግስት አምነው ስለነበረ ሲያስፈልጋት እዛ አውሮፓ ውስጥ ጣሊያን ስላለች ኢትዮጵያ የምትፈልገውን ነገር አንዳንዴ ሲያስፈልጋት በዛ በኩል ታደርጋለች የሚል እንትን ነው። እንግዲህ ይሄ ውጫሌ ትሪቲ የመጣበትን መንገድ እንዲ የውጫሌ ትሪቲ ማጭበርበር የተፈለገበትን ምክንያት በርሊን ኮንፈረንስ የሚባል ነገር አለ። ምናልባት ይሄ ምንድን ነው? አውሮፓውያኖቹ ቅድም እንደነገርኩሽ ፈረንሳይ፣ ብሪቲሽ፣ ከዛ በኋላ ጀርመን፣ ጣሊያን፣ ሌሎቹም ወደ ቅኝ ግዛት ሲገቡ አፍሪካ ውስጥ ምን ሊፈጠር ሆነ? የቅኝ ግዛት ሽኩቻ፣ እርስ በርስ ሊጋጩ ሆነ። ስለዚህ ምንድን ነው ያደረጉት? እኛ ቅኝ ግዛት በአፍሪካ ለመያዝ እየተንቀሳቀስን ባለንበት ይባስ እርስ በራሳችን ልንጋጭ ስለሆነ ስለዚህ ምን እናደርግ ብለው በርሊን ኮንፈረንስ ላይ በርሊን ከተማ ላይ ኮንፈረንስ አካሄዱ፣ ቅኝ ገዢዎቹ ማለት ነው። እዛ ላይ ምንድን ነው የተስማሙት? አንኦኩፓይንግ ካንትሪ ኢን አፍሪካን ኮሎኒስ ሹድ ኖቲፋይ ኢትስ ኦኩፔሽን ነው የሚለው። ግጭቱ እንዳይፈጠር አንድ ግዛት የያዘ ቅኝ ገዢ ሀገር አፍሪካ ውስጥ ማሳወቅ ለማን? ለአባል ሀገራት ማሳወቅ አለበት የሚል ነው። ስለዚህ የውጫሌም ትሪቲ መነሻ። ስለዚህ ምንድን ነው ጣሊያን ኢትዮጵያ ባለቤት የጣሊያን የኢትዮጵያ ቅኝ ግዛትነቷ እንዲታወቅላት ውጫሌ ትሪቲ ላይ በረበረች። አሁን ባልኩሽ መሰረት ባልኩሽ እንትን አማርኛና እንግሊዝኛውን አወናበዱ። በዛ ምክንያት ይሄ መጣ። በነገራችን ላይ በጣም የሚያሳዝነው አብዛኛው ትውልድ ማወቅ ያለ በብሊን ኮንፈረንስ ላይ ሲወያዩ አፍሪካውያኖች የሚናገሩ ትሎች ናቸው። ስለዚህ ምንም ነገር ሊያመጡብን አይችሉም። እኛ እርስ በራሳችን ግን መጋጨት የለብን ነው። ይሄ እያንዳንዱ አፍሪካዊ አንደርላይን የሚያደርገው ሊያደርግ የሚገባ አፍሪካውያኖች ትላልቅ ትሎች ተናጋሪ ትሎች ናቸው፣ ሰዎች አይደሉም ብለው ነው በርሊን ኮንፈረንስ ላይ በአፍሪካኖች ላይ ተደራድረው የነበረው ተደረገ። ስለዚህ የውጫሌ ትሪቲም ጣሊያን ኢትዮጵያ እንድትመዘገብላት፣ ኢትዮጵያ እንደ ቅኝ ግዛት እንድትመዘገብላት ውጫሌ አርቲክል 17ን ማጭበርበሪያ አድርጋ እንግዲህ ትሪቲው ይሄ ነው። ትሪቲው ከተደረገ በኋላ የኢትዮጵያ መንግስት ጉዳዩ በዚህ አወዛጋቢ ነገር ጉዳዩ ከገባ በኋላ ያደረገው ነገር ምንድን ነው? አገር ማስከበር የሚገባው በጦርነት ነው። ማንም ነፃ የሆነ ሀገር ሀገሩን በጦርነት ማስከበር እንግዲህ ከጦርነቱ ይሄ የሁለቱ የውጫሌ ትሪቲ ላይ የኢትዮጵያ መንግስት አቋም ሲወስድ አልቀበል ሲላቸው በጣም በሚገርም ፍጥነት ከኤርትራ ተነስተው ወደ መሀል ሀገር ነው። ምናልባት የአምባላጌን ጦርነት ማንሳት ይቻላል፣ የመቀሌን ጦርነት ማድረግ ይቻላል። እየተሸነፉ ተመልሰውም ቢሆን በስፋት ወረራ ነው ማካሄድ የጀመሩት እና ይሄ ወረራ ለመቀልበስ የኢትዮጵያ መንግስት ምን አደረገ? ህዝብን የሀገሪቱን ህዝብ ጥሪ ያቀረበ፣ ከተለያየ የሀገሪቱ ህዝብ ሰው እንዲዘጋጅ ያደረገ። ምንድነው የሆነው እዚህ ጋር? በኋላ በደንብ የኢትዮጵያ አሸናፊነት ምክንያት ብለን እናነሳዋለን ብዬ አስባለሁ። ምንድን ነው ጣሊያኖቹ በዛ ልክ አድዋ ላይ አሁን የምንለው አድዋ ላይ ለመዋጋት ፍላጎት አልነበራቸውም። ምንድነው የተደረገው? የኢትዮጵያ መንግስት በኢትዮጵያን እየሰለሉ ለጣሊያን መንግስት
ወሬ አቀባዮች ነበሩ። ስለዚህ እነዛው ወሬ አቀባዮች ባሻ አዋሎም የሚባል ሰው እንዲከላከል ተደረገና ምን እንዲነግራቸው ተደረገ? የኢትዮጵያ ሰራዊት በስንቅ ተጥቅ ተዳክሟል። የወረርሽኝ የበሽታ ወረርሽኝ ተቅማጥ ገብቷል። ስለዚህ አሁን ሰራዊቱ እየተዳከመ ነው ብሎ ለባራቴሪ እንዲናገር ተደረገ። ልክ መልእክቱ በደረሰው መሃል ላይ ዝናብ ገጠማቸው። በማክሪካ 3 ለሊት አድዋ ላይ ተሰባሰቡ። አድዋ ሰንሰለታማ አካባቢ ላይ ተሰባሰቡ። የኛ ጦር ተዘጋጅቶ ስለነበረ አድዋ ላይ አያሳስቡት ያ ሁሉ 5 ሰዓት ኦልሞስት ከሌሊቱ 11 ሰዓት እስከ ቀኑ 4 ሰዓት የፈጀ 5 ሰዓት የፈጀ ጦርነት ተደረገ። ጣሊያኖች በሙሉ ተመቱ። ዋና ዋና የጦር መሪዎቻቸው ተያዙ። ባራቴሪን ጭምር እና አልቤርቲን ጭምር በጦርነቱ ተያዙ። ባራቴሪ ያመለጠ፣ ሌሎች የጦር መሪዎችና ሌሎችም ተዋጊዎች ተያዙ። በነገራችን ላይ በአራት ፌዝ ነበር፣ በአራት ግንባር ነበር ጦርነቱ። ጦርነቱን በእነሱ በኩል የሚመሩ የነበሩት ጀነራል አርቦርቲኖ፣ ጀነራል ዳቡር ሜዳ፣ ጀነራል ጆሴፒ እና ጀነራል አርሞንዲኖ። እነዚህ በአራት የኢትዮጵያ ሰራዊት ያዋጉ የነበሩ ናቸው። ዋናው መሪ እንደሚታወቀው ባራቴሪ ነው። በኢትዮጵያ በኩል በደንብ መታወቅ ስላለበት አጼ ምኒልክ ራሳቸው አሉ፣ እቴጌ ጣይቱ የሚመሩ ሰራዊት አለ፣ ጎጃሙ ንጉሥ ተክለ ሃይማኖት፣ ራስ መኮንኑ ከሐረር፣ ራስ ሚካኤል ከወሎ፣ ራስ አሉላ እንግዳ፣ ራስ መንገሻ ዮሐንስ ከዛው ከሰሜን፣ ራስ መኮንን ወልደ ሚካኤል፣ ፊታውራሪ ሀብተ ጊዮርጊስ፣ ፊታውራሪ ገበየው፣ በርካታ እነዚህ በኢትዮጵያ በኩል የኢትዮጵያን ጦር ሲመሩ የነበሩ ናቸው። በኢትዮጵያ በኩል ከ27 17,000 የሚሆን የፈረሰኛ ነበር። ከዛ ባለፈ ግን 100,000 ገበሬ በኢትዮጵያ በኩል ከተለያየ የኢትዮጵያ አካል ሄዶ እንደተሳተፈ ታሪክ ይናገራል። በእነሱ እስከ 18,000 ከ18,000 እስከ 20,000 ዘመናዊ ሰራዊት፣ በነገራችን ላይ ወደ 68 የሚሆን ታንክ ተጠቅመዋል። በእኛ በኩል ግን ይዘው አባቶቻችን ይዘው የሄዱት ምንድን ነበር? ጦርና ጋሻ ነበር። ስለዚህ በዚህ ልክ ተዋግቶ ኢትዮጵያውያኖች ያሸነፉ። እንግዲህ የአድዋ መነሻው የትልቁ መነሻው ምክንያቱ ትውልድ ማወቅ ያለበት የተዛባ በአውሮፓና በአፍሪካ መካከል የነበረው የተዛባ ግንኙነት እንደሆነ ማወቅ ያስፈልጋል እና በዚህ ልክ መያዝ አለበት። እንግዲህ የአድዋ ድል በደንብ ኳሊፋይ መሆን ያለበት የአድዋ ድል በኢትዮጵያ ብሔራዊ ክብር ማህተም ነው። በደንብ ኳሊፋይ በዚህ ልክ ኳሊፋይ መደረግ አለበት። የጥቁር ሕዝቦች የነጻነት ተጋድሎ ቀንዲል ነው። የመላው ዓለም ተፈጥሯዊ ግብርና ሰብአዊ ክብር የታደሰው በእውነትና በፍትህ መካከል ያለ ነገር የተፈታበት ከአፍሪካም ድል ባለፈ ከኢትዮጵያም ድል ባለፈ ከአፍሪካም ድልነት ባለፈ በዓለም ፍትሐዊ ፍትህ ያጣችበት የፍትህ ጭላንጭል የታየበት ድል ነው የአድዋ ጦርነት። እና እንግዲህ ጦርነቱ በኢትዮጵያ በኩል አሸናፊ እንግዲህ አሸናፊነቱ እንዴት መጣ? አንደኛው ይህ በደንብ መያዝ ያለበት ትውልድ ያለበት እኔም ላነሳልህ ነበር። በተለይ አሁን የግማሽ ቀን ጦርነት ነው፣ የአምስት ሰዓት ጦርነት ሁሉም ውስጥ ግማሽ ቀን ማለት ነው። እና በዛ ፍጥነት ቀደም ሲል አንተም አንስተከዋል፣ እንግዲህ ዘመናዊ መሳሪያ የያዙ ናቸው እንደተባለ፣ ወደኋላ ታሪኩን ስናነሳ በርካታ የአፍሪካ ሀገራት ቅኝ የተገዙበት ነው። እንግዲህ ወቅቱም የነበረበት በርካታ የአፍሪካ ሀገራት ቅኝ ተገዝተው አውሮፓውያን የሚተዳደሩበት ነው። እና እምቢ የማለት ወኔን ኢትዮጵያ ታገኛለች ብለውም አልጠበቁም። እንግዲህ ቀደም ሲል ባነሳው ታክቲክም በህዝቡ አንድነት የመጣ ድል ነው ተብሎ ነው የሚታየው። እና ድሉ እንዴት መጣ ወደሚለው እንመጣለን። በተለይ የንጉሱን የክተት ጥሪ ተከትሎ ቅድም እንዳነሳው ገበሬዎች፣ ተማሪዎች፣ ሁሉም ነው የዘመቱት። እና ይህ አንድነት ነው ወይ የድሉ መሰረት የመጣው? በተለይ ከነበርንበት ወቅት አንጻር አሁን ቢሆን ዘመን ሰልጥኗል፣ ዘመናዊነት አለ፣ ቅኝ ግዛትን እምቢ ልንል እንችላለን። ያኔ ግን ቅኝ መገዛት ከጎረቤቶቻችን እያየ ነው ያለን ነው በርካታ አፍሪካ ሀገራት ቅኝ የተገዙበት ነው። እና ያ ወኔ እንዴት መጣ የድሉ ምክንያት ምንድን ነው ወደሚለው እንምጣ እስቲ። እንግዲህ ቅድም ለማንሳት እንደሞከርኩት ወደኋላ ሄደን አፍሪካን ኢትዮጵያን ጨምሮ ወደኋላ የነበረን ነገር ማየት ተገቢ ነው። እነሱ እንደሚያስቡን ትል አይደለንም፣ የምንናገር ትል ሳንሆን የስልጣኔ ባለቤት ሰው ነበርን። ሰው በቃ ይሄ ነው መያዝ ያለበት። ሰው ማለት
የራሱ የሆነ ትክክለኛ አስተሳሰብ ያለው ድርጊቱ በድርጊቱ የሚገለጽ ማለት ነው። ስለዚህ የጥንት የስልጣኔ የጥንት መንግስታት ባለቤት ናቸው። ስለዚህ መወረር እና ነጻነት ምን እንደሆነ መወረን ምን እንደሆነ በደንብ የሚያውቁ ህዝቦች ናቸው የኢትዮጵያ ህዝቦች። ያ ከትውልድ ትውልድ በተለያየ መንገድ እንዲመጣ ተደርጓል። ስለዚህ አንደኛው አሁን በ21ኛው መቶ ዓመት ከምናወራው በበለጠ ጥንት ነጻነት የሚባለው ነገር ሰው የሚባለው ነገር ኢትዮጵያውያን ዘንድ ነበር ማለት ነው። 2 ወር 3 ወር ባልሞላ ጊዜ ከምስራቅ ጫፍ፣ ምዕራብ ጫፍ፣ ከደቡብ ጫፍ፣ ሰሜን ጫፍ ኦልሞስት 1066 ኪሎ ሜትር ነው ከአዲስ አበባ አድዋ። በዚህ እንግዲህ ከአዲስ አበባ ከዚህ ከደቡብ ሄዱ ከምስራቅ ሄዱ ከምዕራብ ሄዱ ኢትዮጵያውያን ደግሞ 2300 ኪሎ ሜትር ተጉዘው አንድ በዛ ጊዜ የነበረን መንግስት ጥሪ ተቀብለው አጼ ምኒልክን ጥሪ ተቀብለው ምንም ነገር በመካከላቸው የነበሩ ቅራኔዎች ሳይኖሩ እኮ ቀርተዋል። እነዛን ሁሉ ትተው ትልቁ ጉዳይ ምንድነው? በቃ ይሄ ነው ወደ መታየት ያለበት። አው ልዩነቶችን ትተው ትልቁ ጉዳይ ምንድነው? ትልቁ ጉዳይ አገር ነው። ትልቁ ጉዳይ ነጻነት ነው። አገር ብቻ ማለት ነጻነት ነው፣ ክብር ነው ነው። ስለዚህ ተራ ገበሬው ሌላውም አካል ሄዚቴት ሳያረግ ሳያመነታ የራሱን ስንቅ ይዞ የራሱን ጦርና ጋሻ ይዞ ዱላ ይዞ ነው የዘመተው። ስለዚህ ያ ማንነት ነው። ያ ሲወርድ ሲዋረድ የመጣ የነጻነት የክብር የማንነት ፕላስ አንድነት የዚህ ውጤት ነው። በዋናነት ይሄ ነው። በዋናነት ይሄ ሰው ነበርን። ሰው ነበር የኢትዮጵያ ህዝብ። ሰው ሰው ማለት ነጻነት ማለት ሰው ማለት የሚያደርገውን ነገር ቀድሞ የሚያስብ በዛው ልክ በትክክል ትክክለኛ ነገር ማድረግ ማለት ነው። ስብዕና ማለት ሰው ማለት። ስለዚህ እነዛ ሰው የምንላቸው ኢትዮጵያውያኖች ሰው ስለነበሩ ውስጣቸው ሰው የሚያደርጋቸው ስንቅ ውስጣቸው ስለነበረ ትንሽ ጫረ ሲደረግ ሰሜን ሄዱ፣ ጠላታቸውን አሸንፈው መጡ። አንዱ እሱ ነው። ሁለተኛው በሚሊተሪ ታክቲክ ኢትዮጵያውያኖች በልጠዋል። በሁለት ቅድም ለመንገር እንደሞከርኩት እነሱ ኢትዮጵያውያኖች ሞኝ ናቸው ብለው ስለሚያስቡ እነሱ የኢትዮጵያ መንግስት ሲሰልሉ የኢትዮጵያ መንግስት እንደሚሰልላቸው ግን አያውቁም ነበር። ስለዚህ ቅድም እንዳልኩሽ ባሻየው አወላው ሲላኩ እነሱን ለማሳሳት ነው የተላኩት። ባላሰቡበት ቦታና ባላሰቡበት ቀን ነው የተደረገው። ቅድም በነገርኩሽ ምክንያት የሰራዊቱ ደክሟል፣ ስንቅና ትጥቅት እንትን ብሏል፣ ተስቦ ገብቶበታል። ፕላስ የተባሉት ደግሞ ሌላው ደግሞ የሚገርማችሁ ኢትዮጵያኖች ጊዮርጊስን ያከብራሉ። ስለዚህ በዓላቸው ስለሆነ አይዋጉም። ይሄን ነው ሄዶ እንዲነግሯቸው የተደረገው። ስለዚህ በይሄ ሚሊተሪ ምን ያህልኛ ሰዎች ልቀው እንደሄዱ በስልጣኔ ምን እንደበለጧቸው ልክ ይሄን ሲሰማ ባራተሪ ምንድነው ያለ ኃይሉን ይዞ የተመመ ነው ወደ አድዋ ተራራ የተዘጋጀለትን ወጥመድ። ይሄ እንግዲህ የሚሊተሪ ብልጠት ነው። ሌላውና ቨሪ ኢምፖርታንት መነሳት ያለበት በጦርነት ውስጥ በስነ ልቦና በሌላም ቁሳዊ አቅርቦት የተዘጋጀ ጦርነት ኢሚዲየትሊ ጦርነት ውስጥ መግባት አለበት። በቆየ ቁጥር ምን ይመጣል? ወኔው እየሻከረ ይመጣል፣ እየተዳከመ ይመጣል። በቆየ ቁጥር ምን ስንቅና ትጥቅ እያጣ ይመጣል። በቆየ ቁጥር ስነ ልቦናው እየደከመ ይመጣል። ይሄ ኃይል ከዚህ ከተነሳበት አንስቶ እዛ እስከሚደርስ ድረስ እየተቀሰቀሰ ጠላቱን እንደሚያሸንፍ እየተነገረው እንደሄደ ነው ጦርነት ውስጥ የገባው። በሱ አቅም ያኔ በተዘጋጀው አቅም ሙሉ አቅሙን ነው ይዞ የነበረው እና ይህን አቅም በመጠቀማቸው ይህን ሚሊተሪ እንትን በመጠቀማቸው ኢትዮጵያውያኖች በዛ ሊያሸንፉ ችለዋል። ሌላው በብዛት መነሳት ያለበት ነገር ምንድነው? ኦርጋናይዝድ ነበር የኛ ሰራዊት። ይሄ በደንብ መታወቅ አለበት። ይዞ የነበረው መሳሪያ ትጥቅ ኋላ ቀርነቱ አይደለም፣ አደረጃጀታቸው ምንም ትራዲሽናል ቢሆኑ አደረጃጀታቸው የሚገርም ነበር፣ የሚገርም ነው። ስንቅና ትጥቅ የሚያቀርቡ ነበሩ። ልክ በዘመኑ ቤተ መንግስት አካሄድ ኮንቲኒየስሊ የድግስ ይደግሳላል። ያ እንዳለ ያክሉ እንዳለ ነው ወደ ሰሜን ሄደው ሴቱ ይደግሳል፣ ቁስለኛ ያነሳል፣ ያክማል፣ መድኃኒት ይሰጣል፣ ይቀሰቅሳል። አሁን እኛ እንደ ቀላል የምናየው ማስንቆ በዛ ጊዜ በኋላ የምንመጣበታለን። ይሄ የካቲት 12 ጭፍጨፋው ትኩረት ካደረገባቸው የህብረተሰብ ክፍሎች እነዚህ ሰዎች ይቀሰቅሳሉ፣ ሰራዊቱን ያነሳል። ስለዚህ
በየትኛው መለኪያ የኛ ሰራዊት ኦርጋናይዝድ ነበር? ትራዲሽናል መሆኑን ነው እንጂ ምናስበው በዛልክ ኦርጋናይዜሽን ከተት የህክምና የሞራል እነዚህ ሁሉ በሌበር ዲቪዥን ተፈጥሮ ማለት ስራ ተከፋፍለው እያንዳንዱ ወደ ሰሜን የተተመመ ኃይል ሁሉም የየራሱን ድርሻ ወስዶ በጣም ኦርጋናይዝድ በሆነ መንገድ ይሰራል። እነዚህ ነገሮች ናቸው እንግዲህ አድዋ ላይ ኢትዮጵያ እንግዲህ አንድ በዘመኑ ዘመናዊ መሳሪያ የነበረው ዘመናዊ ትጥቅ የነበረው በጣም የተደራጀ የተማረ የሚባል ሰው ኃይል የነበረውን ሰራዊት ኢትዮጵያን ሲያሸንፉበት ምክንያት ዋና ምክንያት ይሄ ነው። ስለዚህ እነዚህ ነገሮች ማየት ያስፈልጋልና በነገራችን ላይ ያኔ በማዕከላዊ መንግስቱ የኢትዮጵያን ግዛት አንድ ለማድረግ በሄደበት የነበሩ ቁርሾች አሉ። ለኢትዮጵያን ትልቅ ጥያቄ አይደለም ይሄ አሁን ምናየው አላስፈላጊ ሆኑ መከፋፈሎች የመጡት በፈረንጆቹ ነው። ያ ጥንካሬ በነገራችን ላይ ሁለተኛው ወረራ ከ1938 የነበረው ወረራ በቀል የበቀል ጦርነት እንትኑ ላይ እናየዋለን፣ ሰማዕታቱ ላይ እናየዋለን። ስለዚህ ተዋርደናል እና አዋርዳችሁናል። ጣሊያን ላይ የደረሰው ውግዘት በጣም ከባድ ነው። አዋርዳችሁናል በአንድ ባልታሰበ ጥቁር አዋርድ። ከዛ በኋላ ቅድም ያልኩሽ አስተሳሰብ ሙሉ በሙሉ እንዳውም በጣም የሚገርመው ጣሊያን ላይ ከፍተኛ ሰልፍ ሁሉ ነበር። የጣሊያን መንግስት ይቃወሙ የነበሩ ሰልፎች ነበሩ። ያልታሰበ የሰለጠነ አቅም ያለው አፍሪካዊ ህዝብ ተፈጠረ ብለው ፈረንጆቹ ራሱ ሁለት የተከፈሉበት ሁኔታ ነው የተፈጠረውና ይሄ አንድነት ተራ አንድነት አይደለም፣ የማስመሰል አንድነት አይደለም። ሪል የነበረ ከሰውነት የመነጨ ኢትዮጵያ አንድነት ስለነበረ እሱ ዋንኛው ነው። ግን ሌሎቹም የኛ ሰራዊት ትራዲሽናል ይባል እንጂ ከጦር መሳሪያ ባለፈ ቴክኒካሊና ታክቲካሊ ጣሊያንን እንትን ብሎ እንደነበረ አንበርክኮ እንደነበረ ለማሸነፉም እንደ ምክንያት ይጠቀስ እንደነበረ ማንሳት ይቻላል። በፈረንጆቹ በኩል የነበራቸውን የተሳሳተ አመለካከት የቀየረ ለአፍሪካውያኖች ደግሞ መነሳሳትን የፈጠረ። በነገራችን ላይ አድዋ የአፍሪካውያኖች ነው ሲባል አስተሳሰብ ነው የቀየረው። ከዛ በኋላ መላው በተለይ አውሮፓ ውስጥ ያሉ አሜሪካ ውስጥ ያሉ ይሄ ፓን አፍሪካኒዝም ሞመንት ውስጥ የነበሩ ትልልቅ ሰዎች እንደ ትልቅ መነሻሻ የተጠቀሙት የአድዋን ጦርነት ነው። ምናልባት አብዛኞቹ የአፍሪካ በተለይ መካከለኛውና ምዕራብ አፍሪካ ሀገሮች ባንዲራቸውን አይታችኋል፣ አረንጓዴ፣ ቢጫ፣ ቀይ። በነገራችን ላይ ከእኛም ባንዲራ ጋር ተያይዞ የተዛቡ ነገሮች ይሰማሉ። ዝም ብሎ የመጣ አይደለም፣ የሆነ ሰንበድ ያወጣው አይደለ። አረንጓዴ፣ ቢጫ፣ ቀይ የአፍሪካን ይወክላል፣ ሪፕሬዘንቴሽን፣ የአፍሪካን የበላይነት፣ የአፍሪካን ድል የሚወክል እንትን። አብዛኞቹ የአፍሪካ ሀገሮች አይታችኋቸው ከሆነ አረንጓዴ፣ ቢጫ፣ ቀይ ይሄ ኢትዮጵያኒስት ሙቭመንት እግረ መንገዳችን እናንሳው። ኢትዮጵያኒስት ሙቭመንት ማለት ኦርቶዶክስ ሙቭመንት ማለት አፍሪካን እንደ ሞዴል ተጠቅሞ ጥቁር አፍሪካውያኖችን ከቅኝ ግዛት የማውጣት እንቅስቃሴ ነው። ኢትዮጵያኒስት ሙቭመንት ወይም ኦርቶዶክስ ሙቭመንት። ኦርቶዶክስ ሙቭመንት የተባለው ግር ለሰዎች እንዳይል አዳማጭ ግር እንዳይል አብዛኛው በአፍሪካ ቅኝ ግዛት የተያዙ ሀገሮች በተለይ ከቅኝ ግዛት ለመውጣት እንቅስቃሴ ሲያደርጉ ይቸግራቸው የነበረው የራሳቸውን ጉዳይ በራሳቸው ቦታ ለብቻቸው በሚስጥር ማድረግ አልቻሉ። ስለዚህ ምንድን ነው የነጻነት መሪ የአፍሪካ ነጻነት መሪዎች ምን አደረጉ? የፈረንጆቹ ኦርቶዶክስ ተከታይ ስላልሆኑ የኦርቶዶክስ ቸርች ብናቋቁም ህዝባችን እዛ ለብቻ እናገኛለን፣ ስለዚህ ጉዳያችን እናወራለን። ስለዚህ ይሄ ነው ሃይማኖታዊ፣ ሌላ ትርጉም የለውም። ስለዚህ አፍሪካውያኖች በእንደዛ እየተሰባሰቡ በራሳቸው ጉዳይ የመከሩ ኢትዮጵያን ነጻነት መነሻ አድርገው ለድል ያበቃ። ከዛ በኋላም ይሄ አፍሪካ የሚሸት ነገር ይሄ ፓን አፍሪካኒዝም መሰረቱ የአድዋ ድል ነው እና በዚህ ልክ ማየት ይቻላል። ያው አንተም እንዳነሳኸው የአድዋ ድል እንግዲህ ኢትዮጵያ ራሷን ከቅኝ ግዛት ከማትረፏ ባሻገር ለተለያዩ የአፍሪካ ሀገራትም ቅኝ ግዛትን እምቢ እንዲሉ እንግዲህ ፓን አፍሪካኒዝም እንዲነሳም አፍሪካ ሀገራት በራሳቸው እንዲቆሙ ብርሃን ያመጣ የጥቁር ህዝቦች ድልም ነው የምንለው አድዋን ስናነሳ። እንደው አድዋን በስንት አይነት መንገድ እንተረጉመዋለን? እንደው እንዴት ነው የምንገልጸውን? የነጻነታችን ድል ጮራ እንለዋለን? ቀደም ሲል አንተ በርካታ ያነሳቸው ነገሮች አሉና እንዴት እንተርጉመው? ለአሁኗ ኢትዮጵያ አሁን ላለንበት ኢትዮጵያውያን አድዋ በምን አይነት መንገድ ይተረጎማል? ምንድን ነው ጥሉልን ያለፈው?
እንግዲህ የመጀመሪያው አድዋ ብሔራዊ ክብር ማህተም ነው እንላለና አገር አሁን ያለው በተለየ ውጭ ተጽዕኖ ቀላል አይደለም። እሱም በደም ማወቅ ብሔራዊ ክብር የብሔራዊ ክብራችን ነው ስንል አንድ ነገር ምንናገረው ምናሳልፈው ምልክታል። አገር አለን፣ እኛ ኢትዮጵያውያኖች አገር አለን። በደም ባጥንት የተከበረ በአባቶቻችን የተሰጠን አገር አለን። አገር ማለት ነጻነት ማለት ነው፣ ስብዕና ማለት ነው። ስለዚህ ይሄን ነው በደንብ አድዋን ስናነሳ ዝም ብሎ ለመናገር አይደለም እናነሳ። ያኔ በእግራቸው ሄደው ተዋግተው ይሄ ጦርነት ብቻ አይደለም በነገራችን ላይ አድዋን ስላነሳን እንጂ ኢትዮጵያውያኖች ብዙ መከራ አይተዋል። ቅድም ለማንሳት እንደሞከርኩሽ አውሮፓውያኖች ከኛ ጋር ግንኙነት ከጀመሩ ጀምሮ የነበረው የበዳይና ተበዳይ ግንኙነት ነው። አሁንም ይሄ ትውልድ ገብቶት የነበረውን የመጣንበትን ታሪክ አይቶ ራሱን ቀይሮ አቅሙን ገንብቶ ሚቻል የሆነ ግንኙነት እንዲፈጠር ካላደረገ በስተቀር ኢትዮጵያ ማለትችም አፍሪካ ጠቅላላ ይጠፋል ነው በኋላ በደንብ እናየዋል። ስለዚህ አድዋ ማለት የማንነታችን የክብራችን መሰረት ነው። ከሱ የመነዘረን አድዋ የመጣበት ምክንያት አይተን የአድዋ ድልም የመጣበት ዋና ዋና ጉዳዮች አይተን ምስጢሮች አይተን በዛ ልክ ማወቅ በዛ ልክ መስራት በዛ ልክ ራሳችን መቀየር አለብን ነው። ዝም ብሎ የመጣ ነገር አይደለም። ያው በየአመቱ ዝም ብለን የካቲት 23 ይከበራል በዓሉና ከዛ ይዘለለ ትርጉም ለአሁኑ ኢትዮጵያ ጥሎ ያለፈው አሻራ ዛሬም ላለን ቀደም ሲል አንተ እንዳነሳው ውጮቹ ዛሬም ድረስ ባለፈው አንድ አመት በርካታ እጃቸውን ለማስገባ ሲሞክሩ አይተናል። አንድነታችንን የሚፈትኑ ጉዳዮችን መተው አንድነት ስንቆምም አይተናልና ካሁኑ አሁን ካለንበት ነገር አንጻር አድዋ እንዴት ይተረጎማል እንደው ከሰፋ ላርገውና ከቅኝ ግዛት በኋላ ቅኝ ግዛት ከነጻነት በኋላ አፍሪካ ሀገሮች በነጻ ከወጡ በኋላ አራተኛው ፌዝ ኒዮ ኮሎኒያሊዝም ምንለው ቅድም ነግሬሻለሁ። ዲስከቨሪ አለ፣ ኤክስፕሎሬሽን አለ፣ ኮሎኒያሊዝም አለ፣ ከዛ ኒዮ ኮሎኒያሊዝም ነው። ኒዮ ኮሎኒያሊዝም የእጅ አዙር ቅኝ አገዛዝ ማለት ነው። የእጅ አዙር ቅኝ አገዛዙ በጦርነት ከተሸነፉ አፍሪካን ሀገራት ጥለው ከወጡ በኋላ ያደረጉት ነገር ምንድን ነው? ያ ጥቅማቸው እንዲቀጥል ይፈልጉ ስለነበረ የእጅ አዙር ቅኝ አገዛዝ ነው። የእጅ አዙር ቅኝ አገዛዝ የሚፈጽሙባቸው መንገዶች አንደኛው ሰብአዊ እርዳታ ነው። ሁለተኛው ሰብአዊ እርዳታ ከሰብአዊ ልማት የሚሉት ነገር ነው። ሶስተኛው ዲሞክራሲ የሚሉት ነገር ነው። የፖለቲካ ውስጥ በየቦታው እጃቸው መክተት የሚችሉባቸው ስትራቴጂዎች እነዚህ ናቸው። አሁን ምንድን ያለው ነው ወደ መረዳት ያለብን። አሁን ያለው አፍሪካና እነሱ እነዚህን ስትራቴጂዎች በዘረጉበት ጊዜ የነበረው አፍሪካ አንድ አይደለም። አሁን ቢያንስ ዲሞክራሲ ዓለም ምን እንደሆነች መገንዘብ የጀመረ የራሱ መንግስት ማቋቋም የጀመረ ዲሞክራሲን ወደ ራሱ ማምጣት የፈለገ ልማት ማምጣት የፈለገ ትውልድ እና መንግስታት እያዩ ይሄ የሚሆን ከሆነ አፍሪካ ከእጃችን ትወጣለች። ሶ አሁን ስትራቴጂ ሁሉም ማወቅ ያለበት ነገር ምንድን ነው? አፍሪካኖች ቀድሞ በነበራቸው የግዛት ስፋት አንድነት የሚቆዩ ከሆነ እና ዲሞክራሲ ራስ ኤክሰርሳይዝ አድርገው የራሳቸውን በፈረንጅ ከፈረንጅ ተጽዕኖ የወጣ መሪ የሚመጣ ከሆነ የእኛ ጥቅም ያከትማል ነው። ስለዚህ አሁን ምን እያደረጉ ነው ያሉት? አፍሪካን እያፈረሱ ነው ያሉት። ሰው ሊያቅ የሚገባው አፍሪካዊ በሙሉ ሊያቅ የሚገባው ይል። ስለዚህ የመጀመሪያው ፌዝ በዛ አሁን ቅድም ባልኩት ልክ እየተሰራ ሄዷል። አሁን ግን ያለው ሁለተኛው የኒው ኮሎኒያሊዝም ፌዝ አፍሪካን ማፍረስ ነው። በደንብ ሰው ወደ በደንብ ልንረዳ ይገባል። አፍሪካ ውስጥ በርካታ ህዝብ ያለው ሪሶርስ ያለው ስትራቴጂክ ኢምፖርታንስ ያለው አፍሪካ ሀገር አንዱም አይቀርም። የአረብ ሰሜን አፍሪካ የነበረው የቢጫው አብዮት የሚባለው የዛ አንዱ አካል ነው። ሰሜን አፍሪካ ያሉ ሀገሮችን መበተን ሊቢያን ማንሳት ይቻላል። ሌሎቹም ተቆጣጠሩት እንጂ ሁሉም የሰሜን አፍሪካ ራሷ ግብጽ ላይ ተፈጽሞ የነበረው ነገር
የአፍሪካ ሀገሮችን የትኛውም የአፍሪካ ሀገር በደንብ ገብተን ከታይ መከራ ውስጥ ነው ያለው ኢንክሉዲንግ ኢጅፕት ሱዳኖችን ማንሳት ይችላል ሱዳኖች እኛ እንዲያጠፉ አሳይመንት ተሰጥቷቸው መከራ ያለ ግን የነሱ ሀገር እየጠፋ ነው አፍሪካውያኖች አሁንም አፍሪካውያኖች በተለይ ከመሪዎቻችን ውጭ ያለው አፍሪካ በደንብ ሊገባው ኢትዮጵያም እንደዛ አሁን አብዛኛው ኢትዮጵያ የአሁን ያለው ወቅታዊ ነገር ያንድ ቡድን ወይ ተወሰነ ቀለል አርጎ የማይት ነው የመንግስት የመጣል አይደለም ኢትዮጵያ ቀድም እንዳልኩሽ ተፋሰሱን ትቆጣጥራለች ተፋሰሱን ሪሶርስ አላት የሰው ቁጥሯ እየጨመረ ነው ይሄ ማን እድል ነው ጂኦፖለቲክስ ያለችበት ቦታ ቀድም ከብሉናይል ጋር ከምስራቅ አፍሪካ ጋር ከቀይ ባህር ጋር የተገናኘ ነው ስለዚህ የመጀመሪያ መፍረስ ያለባት ሀገር ኢትዮጵያ ነች ኢትዮጵያን ካፈረሱ በኋላ ሱዳንን ግብጽ ሌሎችን ትልልቅ ምንላቸውን የአፍሪካ ሀገሮች ማፍረስ በጣም ቀላል ስለዚህ ይሄ ነው ያለው አሁን አድዋን ስናነሳ አድዋ ቀድም የተዛባ ግንኙነት ውጤት ነው ያ የተዛባ ግንኙነት እየቀጠለ መጥቶ እዚህ ደርሷል አሁን ደግሞ በጣም በረቀቀ መንገድ እየሄደ ነው ስለዚህ አድዋን ስናነሳ ኢትዮጵያውያኖች የመኖር ያለመኖር ጥያቄ ነው ኢትዮጵያ ብቻ አይደለች የአፍሪካ የመኖር ያለመኖር ጥያቄ ነው አሁን ፈረንጆቹ በየዩኒቨርሲቲዎቻቸው አዳዲስ አይዲዮሎጂ ፋብሪኬት ያደረጉ አፍሪካ እንዴት እንደሚያጠፉ የነሱ ጥቅም እንዴት መከተል እንዳለበት እያንዳንዱ የአሜሪካው ዩኒቨርሲቲ የሚሰራው ይሄን ነው አዳዲስ አይዲዮሎጂ ነው አዲስ አይዲዮሎጂ ደግሞ እነዚህን የአፍሪካ ሀገሮች እንዳያንሰራሩ ማጥፋት ማዳከም አንዱ ትልቁ ያዋጣቸው በጊዜ ሄደን እናየዋለን በተለይ ኢትዮጵያን በዘርና በሃይማኖት መበታተን በመጀመሪያ ደረጃ ይሄ አይዲዮሎጂ እንዴት ነው የመጣው ምናልባት ታሪክ ለሚያቅሰው የ1966-67 አብዮት እንደመጣ ከውጭ ነው የመጣው እኛ አብዮት አይደለም ብዙ ሰው ሊታዘቡኝ ይችላሉ እኔ የምናገረው እንዲህ ነው ኢትዮጵያዊ አብዮት አልተካሄደም ባይነኝ ስለዚህ በተማሪዎች ምን አይነት ተካሄደውስ እሱን ጭምር ነው የሚኮነነው የኢትዮጵያ ችግርሱ ነው ኢትዮጵያዊ አይዲዮሎጂ ይዘው ነው ወይ የመጡት ሶሻሊዝም ኢትዮጵያዊ አይዲዮሎጂ መሆን ነበረበት ሌሎችም የሚነሱ ጥያቄዎች በዚህ የኢትዮጵያ አይዲዮሎጂ ናቸው በያላስም የኛ አይዲዮሎጂ ለውጥ የሚያስፈልገን ከሆነ በራሳችን የራሳችን ምሁራኖች አዳዲስ አይዲዮሎጂ በዘር ላይ የተመሰረተ አይዲዮሎጂ እንዴት ይኖረናል ያድዋ ጀግኖች ተብለን የጥንት ስልጣኔ ባለቤት ተብለን በግራችን አድዋ ላይ ሄደን ከዛም በላይ በጣም በርካታ ይሄ የአርበኞች ዘመን የ1935-1938 የነበረው ያልተዋጋ እኮ ያልወደቀ ኢትዮጵያ የለም እኮ ምንም ነገር ሳይኖረው እያንዳንዱ ገበሬ ለነበረው የአርበኞች ጦርነት አስተዋጽኦ አድርጎ የወረበር የኒ ኮሪደር ይጂ ኤኒ ኢትዮጵያን ኮሪደር ይጂ ያኮ ማህበረሰብ ጥያቄ ያልነበረ መበልጸግ ነው ጥያቄው የመብት ነጻነቶች ጥያቄዎች ነበሩ ሁነት ነው ግን አሁን የሚመጡ አይዲዮሎጂዎች በእነዚህ አሁን ያልኳቸው ጥያቄዎች እንኳን መመለስ ካለባቸው በእኛ ፍሬምወርክ ነው መመለስ ያለባቸው የኛ አብዛኛው የኛ ፖለቲካ አይታችሁ በደም ታዝባችሁ ከሆነ አንዱ ካንዱ ነው ኮፒ የሚያደርገው ግን የኔና አንቺን ችግር አድሬስ የሚያደርግ አይዲዮሎጂ እኛን የሚመስል አይዲዮሎጂ ፖለቲካ አይዲዮሎጂ ያየው አይደለም ያለው ስለዚህ እስከዚህ ድረስ ማሰብ ያለብን አድዋ ይሄን እንዲከሰክሰን ካልሆነ በስተቀር እኛ ለዘመናት ካድዋ የበለጡ ችግሮችን አሳልፈናል አድዋን ጨምሮ ያን ሁሉ ችግር ያለፈ ያ ትውልድ ይሄኛው ትውልድ ከዛ የሆነ ነገር መማር አለበት የትናንትናው ትውልድ የሚያነሳቸውን ነገሮች እንደቀላል ልንጥላቸው አይገባም እነዛን ይዘን ነው ስለዚህ ለኢትዮጵያውያኖች አድዋ ለኢትዮጵያም ብቻ ሳይሆን አድዋ አፍሪካን የአፍሪካን ትንሳኤ ሊረጋገጥበት መዳን ዳውን ትንሳኤ ሳይሆን መዳን የሚረጋገጥበት ሊሆን ይገባል በዚህ በኩል አድዋን ከዚህ አንጻር ማየት ይገባል ከአንድነትና ከእንትንም አይደለም ኢትዮጵያውያኖች ብልህ እንደነበሩም ካድዋ መረዳት እንችላለን ጠላቶቻቸውን አገራቸው እንዳትወረድ ጠላቶቻቸውን የመከቱበት መንገድ ምን ያህል ብልህ እንደነበር ቀለም አልቆጠሩም ግን አሁን ከምናስበው ዓለም ላይ ካለው የጦር መሪዎች የተሻለ የጦር አስተሳሰብ ነበራቸው ማኔጅመንት ነበራቸው አስተዳደር ነበራቸው ቅድም እንደነገርኩሽ ያ ሁሉ ሰራዊት ከመቶ ሺ እስከ 120 ሺ የሚደርስ ህዝብ ነው የሄደው ግን እጅግ በጣም ኦርጋናይዝድ ስራት ተከፋፍሎ ግማሹ የቅስቀሳ ስራ ይሰራል ግማሹ የህክምና ስራ አሁን እንደዛ ነን ወይኛ
አሁን እንደዛ ነን ወይ? እነት አገር በስራ እንደሚያልፍ እንደሚቀድም አገር በስራ እንደሚቀየር የዛን አይነት ሐሳቤ ወሳለን ወይ? አድዋን ከዛ ቆያ ነው መመንዘር ያለብን። ለሀገር ጥቅም ሁሉም ሰው የራሱን ጠጠር መወርወር እንዳለበት። አው ስለዚህ አሁን ጦርነት ውስጥ ነው ያለነው። ይሄን ጦርነት ቀድም ያልኩሽ አፍሪካዊ ጦርነት ነው፣ ከባድ ጦርነት ነው። በዛ ልክ ራሳችን ማዘጋጀት አለብን። ከኢኮኖሚና ማህበራዊ ተጽዕኖ መላቀቅ መቻል አለብን። ስለ ታሪካችንን የምንሰበስብና የምናደረጅ መሆን መቻል አለብን። የከሌ ታሪክ እንዲህ ነው ምናምን አይደለም። ኢትዮጵያ ውስጥ እኔ መንደር ውስጥ ያለ ታሪካዊ ክስተት የኢትዮጵያ የሁላችንም አሁን ያቃተን ያን አሰባስቦ ኢትዮጵያ ማረክ ካልሆነ በስተቀር ባለም የሚሸጡ በርካታ ታሪኮች አሉ። የኔ ታሪክ የምን የሚባል ነገር የለም። የኔ ኮሪደር የትኛውም የአካባቢ የተሰራ በኢትዮጵያ የተሰራ ታሪክ የኢትዮጵያዊ ታሪክ ሀብት ነው። እሱን አሰባስቦ ወደ ገንዘብ መቀየር፣ እሱን አሰባስቦ ወደ አስተሳሰባችን ማምጣት፣ እሱን አሰባስቦ ካሪኩለማችን ላይ መክተት፣ ልጆቻችን ሰፊ ነገር ይዘው እንዲያድጉ ማድረግ ከኛ ነው የሚጠበቀው። አድዋ ለኛ ብዙ ነገራችን ነው። እንደ ሞዴል ይነሳ እንጂ የእኛ ማንነት ከአድዋ በላይ። ስለዚህ እነዚህን በምናደርግ ጊዜ የተስተካከለ አስተሳሰብ እንይዛለን። በነገራችን ላይ የማንኛውም ማህበረሰብ ግለሰብ ድርጊት መነሻው አስተሳሰቡ ነው። ስለዚህ አስተሳሰባችን ደግሞ የሚገነባው በእነዚህ የኛ ማንነቶች ነው። የኛ ማንነቶች የተገመድንባቸው ብዙ ነገር አለ። በነገራችን ላይ ኢኮኖሚያችንስ ቢሆን ለምንድን ነው ጥገኛ የሚሆነው? እንግዲህ አድዋን ስናነሳ ሌላ ያላነሳሁት ነገር ምንድን ነው? አፍሪካ ውስጥ የራሱ ኢኮኖሚክ ኢንዲፔንደንስ የነበረው ካልቸራል ኢንዲፔንደንስ ፖለቲካል ኢንዲፔንደንሱን ያረጋገጠ ሀገር ኢትዮጵያ ነው። አድዋ ማለት በሌላ መልኩ ደግሞ ይሄ። ስለዚህ በዛ ልክ ግንዛቤ ያለ ነው። አንድ ነገር ላንሳ። ፈረንጆቹ አብዮት አፍሪካ ውስጥ ማስነሳት የትኛውም አፍሪካ ሀገር ማስነሳት አይከብዳቸውም፣ ኢትዮጵያ ውስጥ ግን አይችሉም። ብዙ ሰዎች በዚህ ሲከራከረው ያለው እንደነሱ ለነሱ የተመቸም ቢሆን ኖሮ በዚህ 2-3 ዓመት ውስጥ 10 አብዮት ማስነሳት ይችሉ ነበር። ግብጽ ላይ አርገውታል እኮ ብራዘርሁድ 6 ወር ሳይሞላው ነው አይደል? አንታይ ዌስተርን እንትን ስለነበረው ጣሉት ከግብጽ ላይ የራሳቸው ላይ ሲሲ አመጡ። ከዛ ፊት ስንት ሁከቶች ተደርጓል ግብጽ ውስጥ። ኬንያ ውስጥ ማድረግ ይችላሉ፣ ሱዳን ውስጥ ማድረግ ይችላሉ፣ እኛ ጋር ማድረግ አይችሉም። ዱ ኖ ዘ ሪዝን? እኛ የራሳችን የሆነ ካልቸር አለ፣ የራሳችን የሆነ ኢኮኖሚ አለ፣ የራሳችን የሆነ የፖለቲካል ኢንዲፔንደንስ አለ። ስለዚህ አሁን ኢትዮጵያ እንደው ኢኮኖሚውን እንኳን ብናነሳ ከተሜ ውስጥ ያለን ሰዎች የምንቸገር ካልሆነ በስተቀር የገጠሩ ሰው 5-6 ዓመት ከአውሮፓ ምርት ውጭ ቢደረግ ምን ይሆን? ምን ይሆን አስባችሁ ታውቃላችሁ? ምንም አይሆን። የራሱ አሁን ግብጽ ላይ ስንሄድ የጥንት ትምህርታቸው ሰርግሃም ማሽላ፣ አሁን የሚበሉት ስንዴ ነው። ስንዴ ለእነሱ መሬት ምንም አልነበረም። ስንዴና ከስንዴ የሚመረቱ በሹካ የሚገቡ ምግቦችን ያስለመዷቸው ፈረንጆቹ ናቸው። በኢኮኖሚ ሙሉ በሙሉ ነፃነታቸው እንዲያጡ ነው ያደረጓቸው። ኬንያ እንሂድ፣ አብዛኛው ኢኮኖሚ የእንግሊዝ ፋብሪካ ነው። ሱዳን እንሂድ፣ ተመሳሳይ ነው። ስለዚህ እነዚህ ሀገሮች ላይ አብዮት ማካሄድ ከፈለጉ ፋብሪካዎቹንና ያን የኢኮኖሚ መሰረት መዝጋት ነው። አንድ ቀን ሁለት ቀን ህዝቡ ሙሉ ጥገኛ ነው እዛ ላይ። ስለዚህ ምንድን ነው የሚያደርገው? አይ መንግስት ነው እንዲህ ያደረገ ይሉታል። ስለዚህ ይነሳል፣ ነፍሱን ለማዳን ወደ አደባባይ ይወጣል። ኢትዮጵያ ውስጥ ግን እኛ በራሳችን ምክንያት ካልሆነ ፈረንጅ በሚያደርገው ግፊት መንግስት አንፈነቅልም ወይም ደግሞ አብዮት አናካሄድ። ይሄ ምክንያቱ ምንድን ነው? ቅድም እንደነገርኩሽ አድዋ ካተረፈልን አንዱ ትርፍ ነፃነቶቻችን የምንላቸው ዋና ዋና ኢኮኖሚያዊ ነፃነት፣ ፖለቲካዊ ነፃነት፣ የባህል ነፃነታችን ሙሉ በሙሉ አሁን ይሄ 50 ዓመት ከሁለተኛው ወረራ በኋላ ምንድን ነው አዲስ ስትራቴጂ ያመጡት ኢትዮጵያን ምንድን ነው ያላቸው ብለው ካጠኑ በኋላ የነዙብን የተከሉብን መርዝ በሃይማኖት መለያየት፣ በጎሳ መለያየት ስላቃታቸው
ኢትዮጵያን ቅድም ባልኩሽ ምክንያት ማፍረስ ስላቃታቸው እነዚህ አሁን በቅርብ የምናያቸው ልዩነት ላይ የሚያተኩሩ ነገሮች እንዲመጡ አደረጉ። ስለዚህ ዞሮ ዞሮ እስከዚህ ምን እንድንቆይ ያደረገን ከእነሱን ተጽዕኖ አድዋ ላይ አሸነፍን። ከዛም በኋላ በአምስት ዓመቱ ጦርነት አልተሳካላቸውም፣ አሸነፍን። ስለዚህ ነፃነቶቻችን አሁንም በእጃችን ላይ ስላሉ እነዛን ነፃነቶች ማሰብ ነው። ፖለቲካዊ የራሳችን አይዲዮሎጂ ሊኖረን ይገባል። ጥንት አባቶቻችን የራሳቸው የሆነ መንገድ አላቸው። እሱን ፈልገው ማግኘት በዛ መደራጀት ያስፈልጋል። የዛን አይነት አይዲዮሎጂ መቅረጽ፣ የፖለቲካ አይዲዮሎጂ ማምጣት ያስፈልጋል። ኢኮኖሚያችንም መሰረት ማድረግ ያለበት የእኛን ነው። ባህላችንን መንከባከብ ያስፈልጋል። ማሲንቆ ስንሰማ የምንበረግግ ኢትዮጵያውያኖች ልክ አይደለም። ያ ሰው ያ ማንነት ተኮርኩሮ በባዶ እግሮ ሄዶ ህይወቱን የገበረው ኢትዮጵያዊ ያን እያዳመጠ ነው። የራሱ ኢንስትሩመንት ነው፣ አብሮት የኖረው ኢንስትሩመንት ነው። ማንኛውም ልብ ብላችሁ ከሆነ የትኛውም ኢትዮጵያ አካባቢ ዘፈን ሲዘፈን፣ ትራዲሽናል መሳሪያ ተይዞ ሲዘፈን፣ ከሰሜን ይምጣ ከምስራቅ ይምጣ ከደቡብ የማይነቀንቀው ኢትዮጵያ አይቻላቅም። ዲዮኖ ዘሬን የፈጠን ነው የተፈጠረ ስነ ልቦናል፣ አብረውን የመጣ ስነ ልቦና ማንረዳው ግን ቨሪ ኢምፖርታንት ይሆን። ስለዚህ አድዋን በዛ ልክ አስፍተን ማየት አለብን። ከዛ ባለፈ ደግሞ ሀርድ ወርከርስ ናቸው የኛ አባቶች። ከዚህ እስከ ሰሜን 160 ኪሎ ሜትር ሄደው ሲዋጉ እርሻ ብንሰጣቸው እንዴት ሊሰሩ እንደሚችሉ አስቢ። ወይም ደግሞ ቢሮ ብንሰጣቸው እንዴት አድርገው ሊሰሩት ቴክኖሎጂ ሰጥተሽ ቢሮ ብትሰጫቸው፣ እርሻ ብትሰጫቸው፣ መስኖ ብትሰሪላቸው ምን ነገር ያቅታቸዋል? እነዛ ሰዎች ምን ነገር ያቅታቸዋል? በባዶ እግሩ ቆሎ እየቆረጠመ ደረቅ ነረሽን ይዞ እዛ ሄደ ምን እንደሆነ ያ ማህበረሰብ እንዴ የስራ ባህል የላቸውም እኮ ብለውናል ቻይናዎቹ። በጣም ነውር ነው ይሄ። እንዴት ዓለምን የምንመራ ሰዎች ተመልሰን አሁን ወገብ ይዘን የስራ ባህላችን አሁን ባደጉ ሀገራት መተቸት የለበትም። ስለዚህ የከሌ የሚባል ስራ ስርዓቱ ስላልተመቸኝ ነው፣ ቢሮም ስላልተመቸኝ ነው፣ አለቃ ስላልተመቸኝ ነው። ይሄ ፈረንጆቹ የሰጡን በነገራችን ላይ ይሄ የኛ ዘመናዊ ቢሮክራሲ በእንግሊዝና በአሜሪካ ምክር ነው። ይሄ አሁን ቢሮክራሲ የምንለው የተፈጠረው ቢሮ ሁሉ እኮ ላያስፈልገን ይችል ነበር። በራሳችን ይሄ ዘመናዊ ትምህርት የሚባለው በራሳችን ተቀርጾ ቢሆን ኖሮ እኛን አይቶ ቢሆን ኖሮ እኛ ሪሶርሳችን እኮ ነሰል ይህን ያህል ቢሮ የሚያስፈልገው ላይሆን ሁሉ ይችል ነበር እኮ። ስለዚህ አድዋ ለኛ ተዝቆ የሚያልቅ ነገር አለ። ይህ ስነ ምግባር አለ። ሌላው ስነ ምግባራችን ይሄ አብሮነታችን አድዋ ላይ ታይቷላል። ያ ሁሉ ነገር ሲሆን እርስ በርስ ምንም አይነት ግጭት አልነበር። ሁሉም በተሰማራበት ስራ ፐርፌክት ነበር። ታሪክ የሚለው ይሄንን ነው። አሁን ግን እንደዛ ነን ወይ ነው አሁን እጅግ የሚገርመው። አሁን ፈረንጆቹ የሰጡን ነገር ምንድን ነው? ማንበላውን ነገር ማግበስበስ። ለማግበስበስ ስንል ጓደኛችን ዘመዳችን መጥላት፣ ማግለል፣ ይሄ የኢትዮጵያዊ ማንነት አይደለም። ማንም ሰው እግዚአብሔር ሲፈጥረው እዚህ ምድር ላይ ሲኖር እንዲኖር የሚያስፈልገው ነገር አለው። አሁን ኢትዮጵያ ውስጥ የሚታየው መስገብገብ አድዋ ላይ አልነበረም፣ ከአድዋ በፊትም አልነበረም፣ አድዋ ላይ ደግሞ በደንብ አልነበረም። እያንዳንዱ ሰው ሲቆስል እኩል ነበር የሄደችውን መድኃኒት ያላቸውን በአካባቢያቸው በባህል ያመረቷትን መድኃኒት እኩል ነበር ይጠቀሙ የነበረው። ስንቃቸውን እኩል፣ ውሃቸውን ኢቭን ድንኳን እንኳን ቦታ እንኳን ሲከፋፈሉ የጦር እንትን ፍሮንት እንኳን ሲከፋፈሉ ይሄኛው ጦርነት ከባድ ብለው አይደል፣ በቅንነት ነበር ተከፋፍለው ያን እንትን ድል አድርገው የመጡት። ስለዚህ ከአድዋ ብዙ ነገር እንማራለን። ኢትዮጵያን ስግብግብ አልነበሩ፣ ራስ ወዳድ አልነበሩ። ከራስ ይልቅ አገር፣ ከራስ ይልቅ የነገን ትውልድ። እኔ በነገራችን ላይ የነገን ትውልድ እናስባለን ወይ እንደው ወደ ቀጣዩ ትውልድ ርዕሰ ጉዳይ እንመጣለን። ወደ ማጠቃለያችን እና አፍታ ረፍት ወስደን እንመለስ ና የካራማራ ና የካቲት 12 እድል እናነሳ ና ከአድዋ ደግሞ ምን እንማራለን፣ በተለይ ወጣቱ ትውልድ ደግሞ ምን
ማንሳት አለበት የሚለው ላይ ደግሞ ወደ መጨረሻ እንመጣለን። የተወደዳችሁ ተመልካቾቻችን በመከታተል ላይ የምትገኙት ከሲዳማ ሚዲያ ኔትወርክ እየተላለፈላችሁ የሚገኘው ሳምንታዊ ወቅታዊ ፕሮግራማችን ነው። በዛሬው ሳምንታዊ ወቅታዊ ፕሮግራማችን ዘግይታችሁ የከፈታችሁ ካላችሁ አድዋን እየዘከርን ነው። አድዋ እንዴት ይተረጎማል? አድዋ ታሪክ ምንድን ነው? ምን ጥሎልን አለፈ ስንል እንግዲህ ከአቶ ዘለቀ ከበደ ጋር የታሪክ ምሁር፣ ጋዜጠኛ፣ ሁለገብ ሰው ናቸው። ከእሳቸው ጋር ውይይት እያደረግን ነው። በያላችሁበት አብራችሁን ቆዩ። ከአፍታ እረፍት በኋላ እንደገና እንገናኛለን። እንደው ለመቀጠል ያው አድዋን በስፋት አንስተናል። አድዋ በኢኮኖሚ፣ በማህበራዊ፣ በስነ ምግባር፣ በስራ ባህል፣ በአንድነት፣ በበርካታ ነገሮች ይተረጎማል ስትል ቀደም ሲል አንስተሃል እና እንደው ወደ በኋላ ላይ ወደ አድዋ እንደገና እንመለሳለን። የካቲት ወርንም በዛው እየዘከርን ስላለን የካራማራን በዚህ የካቲት 26 የምናስበው ካራማራን እና የካቲት 12 ሰማዕታትን እንደው በወፍ በረር ቅኝት እሷን እናንሳና ጠቅልል አድርገን ደግሞ ወደ ኋላ ላይ እንመለስ። ዞሮ ዞሮ የካቲት 12 1929 ወይም በነሱ የካቲት 1937 ያው የእሷን ኢንሲደንት ማየት ጥሩ ነው። የፓርት ኤንድ ፓርስል ነች፣ ከዛ ጋር የምትቀጥል ነች። ቅድም ያነሳሁት ነገር ነው። የእኛ እና የውጭ ግንኙነት በተለይ በጣሊያን አማካኝነት የሚደረግብን የነበረውን ነገር አንዱ ያው አቬንጅ አድዋ ላይ ፈረንጆቹ ክፉኛ ተጎድተዋል፣ ዓለም ላይ አስተሳሰብ ቀይሯል አድዋ። ስለዚህ ከዛ በኋላ መልሶ ያንን ማንነት ያን ታላቅነት ለመገንባት የተደረገ ጦርነት። ከዛ ጦርነት ከ1928 እስከ 33 የቆየ ነው። ከዛ ጦርነት መካከል እንግዲህ ክትት ላይ የተፈጸመው የታላቁ እልቂት የሚባለው የካቲት 12 19 ምንድን ነው የሆነው? የኔፕልስ ሌሊት መውለዷ ምክንያት ይደረግና ግራዚያኒ አዲስ አበባ ላይ አሁን 4 ኪሎ 6 ኪሎ ድሮ ቤተ መንግስት የነበረው ድግስ ይደግሳል። በጣም በርካታ ሰዎችን እንትን ብለው እዛ ላይ ጥሪ አድርጎ ማለት ነው። ኦልሞስት ወደ ከጠዋት ነው የጀመረው። ወደ 6 ሰዓት አካባቢ በተከታታይ 3 ፈንጆች ይጣላሉ። ግራዚያኒ ይቆስላል። ግራዚያኒ እና አብረውት የነበሩ ሰዎች ይቆስላሉ። ያው እንግዲህ ቦምቡን ጣሉት የሚባሉት አብርሃ ሁለት ኢትዮጵያ አብርሃ ደቦጭ እና መጎስ አስግዶም ናቸው። ከዛ በኋላ ምንድን ነው የተደረገው? ከዛ ደቂቃ ጀምሮ በቀል ነው። አንደኛ ቦምቡን የወረወሩ ሰዎች ስለ ቦምቡ እውቀታቸው ትንሽ ስለነበረ ይህን ያህል ኢፌክቲቭ አልነበረም፣ ግን ትንሽ ጭሯቸዋል። ግራዚያኒንም የነሱ የእሱ አብረውት የነበሩ ጀነራሎችን ጭሯል። ከዛ በኋላ ምንድን ነው የተደረገው? አዲስ አበባ ውስጥ አዲስ አበባን ማቃጠል፣ ሙሉ በሙሉ አዲስ አበባ እንድትወድም ማድረግ። የሚገርመው በጉዳይ ኑሩ አይኑሩ ተብሎ አይደለም። ኦልሞስት ከሰላሳ እስከ 35 አንዳንዶቹ 30 ይላሉ፣ አንዳንዶቹ 35 ሺህ ይላሉ። እዛ አዲስ አበባ ብቻ ከ30 እስከ 35 ሺህ ሰው እንዲጨፈጨፍ ነው የተደረገው። ይሄ እንግዲህ የሰማዕታት ታላቁ እልቂት ተብሎ የተመዘገበ ነው። በነገራችን ላይ ይሄ እንትን ያው በአብዛኛው ያችን የሰማዕታት ቀን አዲስ አበባን እንደ ምክንያት እናነሳለን እንጂ ኢትዮጵያ ውስጥ የነበሩ ትልቅ ከተሞች እነ ድሬዳዋ ጨምሮ በተመሳሳይ ቀን ግራዚያኒ ትእዛዝ ሰጥቶ በርካታ ኢትዮጵያውያኖች እንዲገደሉ ተደርጓል። ኖርማሊ ይህን ማድረጉ ለጣሊያን ለፓትሪዮቲክ ሙቭመንት መነሳሳት ምክንያት ሆኗል። ሰው ይለቅ እንጂ ያው ኢትዮጵያዊ ስለነበረ በየአቅጣጫው በሰሜን፣ ምስራቅ፣ ምዕራብ፣ ደቡብ ትግሉን እንዲያቀጣጥል ምክንያት ሆኗል። እንግዲህ ይሄ የሰማዕታት ብለን የምናከብረው ወይም ጭፍጨፋ ታላቁ እልቂት ይሄ ነው። ሁለተኛው አብረን እናንሳውና እንዳንመለስበት የዚህ የሶማሌ ወረራ ነው። አክቹዋሊ እሱ ምንድን ነው ካራማራ እሱ ምንድን ነው? በነገራችን ላይ ዘይድ ባሬ መንግስት የኢትዮጵያ መንግስት ሶሻሊስት ናቸው። ያው ግን ምንድን ነው የሚጠረጠረው? ቅድም ከአድዋ በፊት በነበረው በ18ኛው መቶ ዓመት አንዱ ትልቁ ኢትዮጵያ ላይ ተድሮ የነበረው የግብፅ ወረራ ዘ ግሬት ኢጂፕሽን ኢምፔር ቢልዲንግ የሚል ይሄ አሁን ይህን ተፋሰሱን የመያዝ ፍላጎት ይህ በደንብ መታወቅ አለበት። ከዛ በኋላ ማህዲስቶች ናቸው። ማህዲስቶች እንኳን አክቹዋሊ ወደ ኢትዮጵያ መሀል የገቡት ኢትዮጵያ በህይወት ትሪቲ ምክንያት የግብፅ ወራሪዎችን አሳልፋብኛለች በሚል ነው። የግብፅም ወረራ የመስፋፋት ወረራ ነው።
የሶማሌ ወረራ የመስፋፋት ወረራ። ስለዚህ እስከ አዋሽ ድረስ አዲስ አበባን ጨምሮ ማለት የሶማሌ አካል እናረጋለን። ቅያቱ ከምንም የመነጨ አይደለም። ሶማሌ የዘይድ ባሬ መንግስት እስከ አዲስ አበባ ክሌም ሊያደርግ የሚችልበት ታሪካዊ ግራውንድ ኖሮት አይደለም። ታሪክ ምንም የሚነግርሽ ነገር የለም። የነሱ እዛ ክሌም ሊያደርጉ ግን ምንድነው ያው ኢትዮጵያን ቀደም ያልኩ ይሄ ተፋሰሱን አካባቢ ይመረብሽ ፍላጎ ስለነበረ በነገራችን ላይ በዚህ ጦርነት ውስጥ አሜሪካ የዘይድ ባሬ ደጋፊ ነበረች። አሜሪካ ለምንድነው ኢትዮጵያ ጉዳይ ላይ እጇ ማርፈው? ያው ቀደም ያልኩሽ ነገር ነው። አሁን ታላቅ ነኝ ባይ አይደለች ባለም ላይ ታላቅ ስለሆነ የተፋሰሱን መቆጣጠር አለባት። ተፋሰሱን ተቆጣጥረ ደግሞ መካከለኛው ምስራቅ መቆጣጠር አለባት። ዓለምን መቆጣጠር ትችላለች ማለት ነው። ስለዚህ በየጊዜው በእኛ ጉዳይ አሜሪካ አለች። እኛን የሚያፈርስ አሁን ቀደም ያልኩት አፍሪካን የሚያፈርስ ነገር ካለ ትገባበታል። ስለዚህ ያም ጦርነት ቢሆን የዛ አካል ኢትዮጵያ ውስጥ ለኢትዮጵያ መንግስት ደግሞ በተለያየ በውስጥ ችግሮች ተወጥሮ የነበረበት ነው። ይህም ወደ 8 ወር ከሁለት ቀን አካባቢ የፈጀ ነው። ከነሐሴ 13 1977 እስከ መጋቢት 15 1978 በፈረንጆቹ ማለት ከአራማራ ጦርነት ላይ ያው ኢትዮጵያን ጀግኖች እንደተለመደው ብዙ ነገር ማንሳት ይቻላል ለማሸነፍ በቅቷል። ይሄም ቢሆን ያ ኢትዮጵያዊነት እንዳልጠፋ ምናልባት ዘመናዊ ሰራዊት አለ፣ ዘመናዊ ወታደራዊ ሰራዊት አለ። አብዛኛው ግን እዛ አካባቢ የዘመተው እኔም ልጅ በሆነም አስታውሳለሁ ከተታውጆ ነው። እያንዳንዱ ኢትዮጵያዊ ናግባ ተብሎ ትምህርቱን አቋርጦ ግብርናውን አቋርጦ ሁሉን ነገሩን ትቶ ተሞ ነው ይህም ውጤት የተገኘው። እና ዞሮ ዞሮ ኢትዮጵያውያኖች በሀገራቸው ጉዳይ አሁንም እናንተም እኔም ባለንበት ሰሜኑ አካባቢና አፋርና አማራ ክልል በተደረገው ጦርነት አሁንም እያለ ባለው ጦርነት ኢትዮጵያውያኖች አሁንም ያ የሀገር ፍቅራቸው እንዳልጠፋ የሚያሳዩ ምልክቶች ናቸው። ግን ብዙ ሊሰራ ይገባል። ስለዚህ ይህን ይመስላል እንግዲህ ታሪካዊ ትንታኔ ይህንን ነው የሚመስለው። አዎ እንግዲህ በደምና በአጥንት የቆመች ሀገር ናት ብለን ስናነሳ እነዚህን ታሪኮች ማንሳት ስላለብን ነው። እንግዲህ የተከፈሉ አሁን በእነዚህ ጦርነቶች ድል ቢመጣም የተከፈሉ ዋጋዎች አሉ፣ ያጣናቸው በርካታ ሰማዕታት አሉ። እና በደምና በአጥንት የቆመች ሀገር ናት ስንል እነዚህን ታሪኮች ማንሳት ስላለብን ነው ወደኋላ እነዚህን እንድናነሳ። እንግዲህ ያው ጠቅለል ባለ መልኩ ወረሃ የካቲትን ብቻ ዘከረን እንጂ በርካታ ታሪኮቻችንም አሉ የሚነሱ። የካቲትን ስላነሳ ነው እነዚህን ያነሳ ነው። አድዋም አለ በዋናነት በካላንደር ደረጃ ተዘግቶ የምናከብር ሁላችንም እንደ መኩሪያ የምናወራው አባቶቻችንም የሚነግሩን ታሪክ እኛም የምናውቀው አለ እና አድዋ ላይ ነው በዋናነት እያጠነጠን ያለ ነው። ምን እንማር፣ ምን እንውሰድ ለአሁኒቷ ኢትዮጵያ? ቀደም ሲል አድዋን በተለያየ መልኩ ተርጉመህልናል በሚገባም መልኩ እና አሁንስ ምን እንማር? በተለይ አዲሱ ትውልድ አለ፣ ወጣቱ አለ፣ እያንዳንዳችን በየስራ አካባቢዎቻችን የምናሳልፋቸው ነገሮች አሉ። ኢትዮጵያ አሁን ያለችበት ነባራዊ ሁኔታ የሚታወቅ ነው እና አድዋ ምን ያስተምረናል፣ ምን ይጠበቅብናል ከወጣቱ ትውልድም የሚለውን ጠቅለል አድርገን አንስተን እናጠቃልላለን። እንግዲህ ቅድም ለማንሳት ሞክሬያለሁ። በመጀመሪያ ደረጃ ይሄ በአውሮፓና በአፍሪካ ደረጃ እንዳጠቃላይ ኢትዮጵያን ጨምሮ ኢትዮጵያ ሴንሲቲቭ የሆነችበትን ነገር ለማንሳት ሞክሬያለሁ። ስለዚህ ኢትዮጵያዊ ይህን ማወቅ አለበት። መጀመሪያ ማወቅ ነው የሚቀድመው፣ በደንብ ማወቅ። ምንድን ነው እየተደረገ ያለው? ምንድን ነው እየሆነ ያለው? እውነት ፈረንጆቹ ለሆነ ለሚደግፉት ቡድን አስበው ነው? ለኢትዮጵያ አስበው ነው? ኖ፣ ለአፍሪካም አስበው አያውቁም። አሁን የምንገኝበት ዘመን እጅግ አጣብቂኝ ዘመን ነው። ሊያፈራርሱን ነው። ይህን በደንብ ማወቅ። ስለዚህ ምንድን ነው ለማወቅ ደግሞ ምን መደረግ አለበት? ሚዲያዎችም፣ ትምህርት ተቋማትም፣ ኢቨን የእምነት የቤተ እምነቶችም ትውልዱን በደንብ ሊያስተምሩት ይገባል። አሁን ማንኛውም ኢትዮጵያ የሆነ ሰው እነዚህ ነገሮች በደንብ ማወቅ አለበት፣ በደንብ መተንተር መቻል አለበት። እያንዳንዱ ቤተሰብም ኃላፊነት አለበት። በነገራችን ላይ ይሄ የሆነ ዘርፍ ወጣት አዛውንት ምናምን የምንለው ነገር እሱን ከሱ ያለፈ ነው። ይሄ አገር የማቆየት ነገር ከዛ ከሆነ ሰርቴን ቡድን ጋር የሚያዘል እያንዳንዱ ኢትዮጵያዊ በግልም በቡድንም መንግስትም ጭምር ተቋማትም ጭምር መጀመሪያ አሁን ያለንን ነገር መረዳት፣ አሁን ይሄ የግንኙነታችን እኛና በፈረንጆቹ መካከል ያለው ግንኙነት በተለይ ኢትዮጵያ ላይ ፎከስ ለምን አደረገ?
ብሎ በደም ማውቅ የጀመረው ስራ መስራት ያለበት ማውቅ ያን ነገር እኔ ሳውራ ላንድ ለዘለቀ አይደለም ማውራ እቺን ሀገር አቆይቶ መኖር ስላለበት ኢትዮጵያዊ ነው ማውራ ስለዚህ አንድ መማር ያለብን ነገር ማውቅ ያለብን ነገር ይሄን ሁሉም ያንዳንዱ ቤተሰብ ትንሽ ትንሽ ልጆቹን የሚያሳውቅበት አቅም መፍጠር መቻል አለበት ትምህርት ተቋማትም እንደዛ መስራት አለባቸው ሁለተኛው ከዚህ ጋር ተያይዞ የሚመጣው ፓትሪዮቲዝሙን መፍጠር ነው አሁን ይሄ አዎ እሱ በምን ይፈጠራል የተለያዩ ሀገሮች የተለያየ ስትራቴጂዎች አላቸው አሁን እስራኤል ሀገር ብንሄድ ወጣቱ በሙሉ ሁለት አመት ተኩል ከሃይ ስኩል ከጨረሰ በኋላ ወታደራዊ አገልግሎት ይሰጣል ነገራችን ላይ ወታደራዊ ተቋም ውስጥ ይግባ እንጂ ኡቃቱን ተፈጥሮ የሰጠችውን ነገር የሱን ዝንባሌ አውቆ የሚወጣው ሚሊተሪ ተቋም ውስጥ ነው እጅግ የሚገርሙ በሁሉም ዘርፍ ምድር ላይ ያለው ቀጥ ያለባቸው ተቋማት ናቸው የሚሊተሪ ተቋማት ቴክኖሎጂው ምኑ ምኑ ያለበት ነው ስለዚህ እንደ ልክ 12 ክፍል እንደጨረሱ ዲስቶሪ አልፉና እዛ እንዲገቡ ይደረጋል እዛ ዝንባላቸውን ቼክ ያደርጋሉ ይማራሉ መሰረት ይጥላሉ ሁለት አመት ተኩል ካገለገሉ በኋላ በቀጥታ በማን በውቀታቸው በሚፈልግ ጭንቅላታቸው ተፈጥሯቸው ፍላጎታቸው በሚላቸው ቦታ ላይ ዩኒቨርሲቲ እንዲገቡ ይደረጋሉ። ከዛ ኢሚዲየትሊ ከዩኒቨርሲቲ ሲወጡ ወዴት ነው የሚሄዱት? እነዚህ ተቋማት እነሱን የሚቀበሉ በግልም በመንግስትም በተለያዩ መንግስታዊ ባልሆኑ ተቋማት የተዘጋጁ ተቋማት አሉ። እዛ ውስጥ ገብተው በዝንባላቸው ይሰማራሉ። ፐርፌክት ነው የሚሆኑት። በጣም ይገርመው የእስራኤል ኢኮኖሚ መሰረቱ ግኝት አዳዲስ ግኝት ትልልቅ ዓለም አቀፍ ግኝት የሚወጣው እስራኤል ውስጥ የቴክኖሎጂ ካምፓሳቸው አንድ ሀገር ነው የሚያክለው እነዚህ ልጆች የሚሊተሪ እንትን ውስጥ በነበሩ ጊዜ ማንነታቸው ጭንቅላታቸው አቅማቸው ታይቷል እዚህ ጋር እንዲገቡ ይደረጋል እጅግ የሚገርም በየቀኑ በትሪሊየን የሚቆጠር ዶላር ይሸጣሉ የመጡ ለጦርነት ብቻ አይደለም አንዳንዴ ሚሊተሪ ውስጥ መግባት አንደኛ እንደ መንግስት መደረግ ያለበት እነዚህ ሚሊተሪ ተቋማት በዛልክ የእንትኖቻቸው ማስፋት አለባቸው ያንዳንዱ ሰው እዛ ወታደር ቤት ሲገባ ማንነቱን የሚፈትሽበት መሰረት የሚሆኑ የስልጠና ተቋማት በሁሉም ዘርፍ መኖር መቻል አለባቸው ስለዚህ የመጀመሪያው ስራ መሰራት ያለ አሁን ኮሬ ባለፈ አሁን የስጋቴ ምንድነው ያወራን ግን በዛ ልክ ስራ የሚያቅ ራሱን ዝንባሌውን ያየ ለሀገር የሚሞት ለስራ የሚሞት ጭምር ትውልድ ለመፍጠር እንደዚህ አይነት እርምጃዎች መወሰድ አለባቸው አንዳንዶች ከቁጥር ብዛት ጋር ያይዙታል ቁጥር በነገራችን ላይ የሰው ልጅ ቁጥር መጨመር ለአንድ ሀገር ሀብት ነው መጠቀም ስላልቻልን ነው ትውልድ በዛ እንላለን አይደለም ይሄ ሁሉ የሰው ኃይል ማን እግዚአብሔር የሰጠውን ዕውቀት መሰረት አድርጎ ወደ ስራ እንዲሰማራ ብናረገው ይጸጋል ሁለተኛው መሰረት ያለበት ነገር በደም ሊታሰብበት በመንግስት በኩል ሊታሰብበት የሚገባው ነገር ይሄ ሌላ ተቋማት ናቸው ተቋማት የመንግስትም የግልም ተቋማት በአጋጣሚ ተፈጥሮ ሊሆን ይችላል በታሪክ ሂደት ተፈጥሮ ሊሆን ይችላል ነገ ኢትዮጵያ እንደዚህ ያትከተለ ተወዳዳሪነትን መልመድ መቻል አለባቸው ተወዳዳሪነትን አንድ ተቋም ሲቋቋም የራሱ ምክንያት አለ የሚያሱን ያ ተቋም መኖሩን የሚፈልግ ተጠቃሚያል እኛ ሀገር ግን እንደዛ አይደለም አሁን ብዙ ጊዜ አገልግሎት አሰጣጥ መልካም አስተዳደር ሲባል ሰማል በየሰለጠነን መምጣታችን አይቀርም ወደዛ ስንገባ አንድ ተቋም መኖር የሚችለው ተወዳዳሪ መሆን ሲችል ስለዚህ በቴክኖሎጂም ጭምር በእውቀትም ጭምር በስራ ፍቅርም ጭምር ተወዳዳሪ የምንሆንበትን መንገድ እና ቅድም ያልናቸው ኢትዮጵያዊ የሆኑ ነገሮችን አሳድጎ ለመሄድ ሁላችንም ቅዳችን ውስጥ እዛ ውስጥ የከተትን ያውን ቅድም ኢኮኖሚ ኢንዲፔንደንስ ብለናል ካልቸር ኢንዲፔንደንስ ብለናል ሌሎችም ብለናል ማንኛውም የምናመጣቸው ስትራቴጂዎች ኢኮኖሚ ስትራቴጂ ሊሆን ሌሎችም ጭምር እነዚህን ማካተት መቻል አለበት
ያንንም ስናካትት ኢትዮጵያዊ ማንነትን እናቆያለን በተለያየ መንገድ ካለም የበላይ እንሆናለን ዓለምን እንቀድማለን ያንን ስናረክ የራሳችን ነገር እናገኛለን ስለዚህ ሌላው መከተል እንችላለን ምን እርግጠኛ ነኝ አሁን ያሉ ኢትዮጵያ ውስጥ ያሉ የንግድ ተቋማት የመንግስት ተቋማት ራሳቸውን ማየት ካልቻሉ ደንበኛ በሚወስንበት ዘመን መድረሳችን ስለማይቀር ይጠፋል ደንበኛ አብዛኛችን ተቋም ውስጥ ደንበኛ ማናገለግል ካልሆነ መንግስትም ብሎ ተሸክሞ ይዳል በያላሰብ እየሰረዘን ነው የሚሄደው ይትክክል ስለዚህ የሥራ ባህላችን መገንባት መቻል አለብን ሌላው ሌብነት መጻየፍ አለብን አሁን ኢትዮጵያ ውስጥ ትልቁ ስጋት ሌብነት አያቶቻችን ሌቦች አይደሉ አለመሆናቸውን በተለያየ መንገድ አሳይተዋል በባዶ እግራቸው አድዋ ድረስ ሄደው ዘምተው መጥተው ካሳ አልጠየቁ ይሄ መሬት ለኔ ይገባል ይሄኔ የተቋም ለኔ አላሉ በቃ ለኛ ከኛ የሚተበቀው ነገር አድርገናል ያሉት ያሁኑ ትውልድ ግን እንደምናየው ነው እንደብቀው ነገር አለ በጣም በሚያሰጋ ሁኔታ ለብነት ውስጥ ነው ያለው ማለት አሁን ያለ ነው ማለት ነው ስለዚህ ከዛ ብንወጣ ሰርተን መኖርን ብንለምድ ስላግበሰበስን የትም አንደርስ የትም ሌላው የሚዲያዎች በዚህ ዙሪያ ያሁን ጥሩ ይዘዋል ግን በቂ አይደለም ሚዲያዎችን ምተችበት አንዱ ያዝለቀቅ ሁለተኛ የማየው ነገር ምንድነው ጋዜጠኛ በሁሉም መንገድ በሁሉም ሙቀት የሆነ ተመጣጣኝ ነገር ሊኖር ሊያነብ ይገባል ግን ሂስትሪን ተነስተውም ይተነተን ከሆነ ኢኮኖሚክስን ተነስተውም ይተነተን ከሆነ ማህበራዊ ነገሮችን እሱም ይተነተን ከሆነ ስተት ፕሮፌሽናሊዝም እየወደቀ ይመጣል ሰዎችም ይሳሳታሉ ስለዚህ ሚዲያዎች ፕሮፌሽናሊዝም ላይ በጣም መስራት መቻል አለባቸው። እነተም መዘገብ መቻል አለባቸው። ህዝቡን ማስተማር መቻል አለባቸው። አንዱ አጀንዳዎችን መጀመሪያ በደንብ ክሊርሊ ማስቀመጥ። አሁን ሚዲያዎቻችን እያንዳንዱ ሚዲያዎቻችን እንዳዳምጣቸው እንደዛ አይነት ፍሬምወርክ አላቸው ወይ? የትኛው ነው ፕራዮሪቲ የሚሰጥ? አሁን ማንኛችን ፕራዮሪቲ መስጠት ያለብን ኢትዮጵያ ማዳን ላይ ነው። ኢትዮጵያን ማዳን ላይ ኢትዮጵያ ከሌለች ማንም የለም። እናልባት በቀደም ተከተል አንዳችን ቆመን ሌላኛው ሲሞትና ይሆናል። ያ የሞተው አይም ይሆናል እንጂ ከኛ ኋላ ያለው እኔ አንቺ ስሞት ያለው እኔ ስሞት እሱ ያለው ይሄ ነው አሁን ኢትዮጵያ ውስጥ ያለው። ከሌ ነው የሞተው ያለው የሚባል ይሄ አጉል ተረተረት ነገር መቆም ይችላል አለበት። ስለዚህ ሚዲያዎች በዛ ልክ ፕሮፌሽናሊዝም በደንብ አቀደው ምንድነው አሁን ያገረ ሁሉና አገሩ ለነና ስንል እንግዲህ ሰሜን ጦርነት አለ ቀደም ምን ነው ታሪክ አለ ኢኮኖሚው አለ ኮረፕሽኑ ሙስናው አለ ስለዚህ አገር ማዳን ነው ትውልድ መፍጠር አለ ስለዚህ ፕራዮሪቲ ሰጥቶ ጎን ለጎን በደንብ በስፋት ሰው እንዲያዳምጥ ደጋግሞ መስራት ሚዲያዎች ላይ ይተበቃል በጣም መስራት አለባቸው ከቋንቋ መለስ እኔ ቋንቋን ድንበር የሚያርግ ይሆነን ነገር ድንበር የሚያርግ ይሄ ነውር ነው ይሄን ምክንያት የሚያደርግ የሚዲያ ተቋም ኢትዮጵያን ይያዳን አይደለም ኢትዮጵያ የማንኛችን ነው እንጂ የተለያየ ቋንቋ ልንነጋገር እንችላለን በሚንግባባው ይሄ የኛ ችግር አይደለም ይሄ ኢትዮጵያ ነው ችግር አይደለም እኔ ኦሮምኛ ብችልና ብሰማ ሲዳምኛ ብችልና ብሰማ እኔ ሰነፍ ስለሆንኩ ነው እንጂ ትልቅ ነበር መባሌ ነበር ትልቅ ራሴን ትልቅ ለማድረግ እነዚህ ነገሮች ቀድሜ ነው ማውቅ ያለብኝ ኢትዮጵያዊነት ይሄ ነው እህል ውሃ የት እንደሚጥለኝ እኮ አላውቅም ህሉ ሀርልዚ ያመጣኝ ስለዚህ ሲደመኛ ቋንቋ መናገር ከኔ ነው የሚተበቀው ማው ከኔ ነው እንደዚህ እያንዳንዳችን በዛ ልክ ነው ቋንቋንም ስናስብ ብሔርንም ስናስብ ሃይማኖትንም ስናስብ የሚያራርቁን ነገሮች ፈረንጆቹ የሰጡናቸው እንደው አሁን በተለይ እዚህ ጋር አድዋን ስናነሳ አንድነት ይነሳል ሁሉ ጊዜ በአንድነት አባቶቻችን ድል ያረጉት ይባላልና በዛ በሰዓቱ ልዩነት የለም የሃይማኖት የብሔር የማንነት የፍላጎት ልዩነት ይኖራል ሰውስ ከሆነ ድረስ ግን ያ ልዩነት ወደ ጎንት ተው ነው በአንድነት ያድዋን ድል ያመጡ ተብሎ ይወራል በታሪክምና አሁን ላለንበት በተለይ አሁንም እነዛ ልዩነቶች አሉ ሰዎች የተለያየ እምነት የተለያየ ቋንቋ ሊኖራቸው ይችላልና እንደው ከሱ ጋር እንድታያይ ዘው ስለጀመርከው ኢትዮጵያኖች ልዩነት ነበር አነብራቸው ጠንካራ አንድነት ነበራቸው
ከመባልም በላይ ነው። ይሄ ለማለት ብለን ምን ነው አይደል? ፕራክቲካሊ ይታየኩ የተለያየ እምነት አው ነበር ልዩነት ነበር ግን ሰው ነበሩ እነሱ ቀድም ደጋግመን እናገር ሰው ማለት ሰው የሚያረጋው ነገር አስቦ ማድረግ ሲችል ነው። በየትኛው መልከ እሱን ነው ማጣት ይለለም። ሰው ከእንስሳት የሚለየው አስቦ ስለሚያረግ እንስሳት ወይ ሳር ይበላል ወይ ስጋ ይበላል። ሰው ግን እንደዛ ያረጋል አብስሎ ይበላል። ሰው መሆን ከሰው ስንወርድ ምን ሆነናል መሰላችሁ? በደንብ ያዙት። ከሰው ስንወርድ ከድርጊት ዓለም እንወጣና አድርገን ማለት ነው ከእንስሳቶቹ ውጪ ወይ አርሰን ወይ ንግደን መብላት እንተውና ወደ መዝረፍ እንመጣለን። ልክ እንደ እንስሳዎቹ። ስለዚህ ያን ለማድረግ ምን እናመጣለን? ከሰውነት እንወርድና ወደ ቡድን እንሄዳለን። ጎሳ እንፈልጋለን። የሃይማኖት ቡድን እንፈልጋለን። ከሰው ወረድን ማለት ነው። ስለዚህ ያኔ የነበሩ ኢትዮጵያውያን ከሰውነት በላይ ስለነበሩ ነው። ስለዚህ አሁን እኛ ጋር የሚተበቀው አሁን ልዩነት ብለን ያራረቁን ያሉ ነገሮች መንሻቸውን እንድታዩት ስለመፈልግ ነው። ከሰው በታች የሆነ ነው ማለት በቡድን ተደራጅቶ መዝረፍ የእንስሳ ባህሪ የሰው ልጅ አለ። ሰው ከእንስሳት የሚለየው ያስባል፣ ያደርጋል፣ የሚፈልገውን ያገኛል። በጉልበት አገኛለሁ ካለ፣ ሌላውን ገፋለሁ ካለ ከሰውነት ወርዶ ወደ እንስሳ እየሆነ ነው ማለት ነው። ስለዚህ ያድዋ እና ከዛም በኋላ የነበሩ ኢትዮጵያውያኖች በዛ ልክ ነበሩ። አሁን ግን ምን ሆነ? ፈረንጆቹ በማወቅም ባለማወቅም ለግጀሪስ የሆነ ህይወት የሚል የማታለያ የብልጭልጭ ነገር አሳዩ። የሰው ልጅ ሀብት ማለት ትልቁ የህሊና ደስታ ቁሳዊ ያለ መኪና መንዳት አይደለም፣ ፎቅ ላይ መውጣት አይደለም፣ ወይም ደግሞ የተለየ ጫማ ማድረግ አይደለም። ሰው ሰክሰስ ነው ሰው የሚያሰኝ። ሰው ደግሞ የሰክሰስ የውጤት ባለቤት እንዲሆን የእውነተኛ ድርጊት በራሱ ማለት ነው። ከዛ በኋላ ነው ቡድን የሚመጣ። እዚህ ምድርን መጥቻለሁ፣ ተምሬያለሁ፣ ተምሬ ስራ መስራት አለብኝ፣ ሰርቼ እኔን መጥቀም አለብኝ፣ ቤተሰብን አገር መጥቀም አለብኝ። ይሄ ነው ሰው። አይ ከሌን ታኮ ይዤ መዝረፍ አለብኝ ካለ ከሰውነት ወርዷል ማለት ነው። ስለዚህ ያ ኢትዮጵያ የሚመለሰው በዚህ ሂሳቤ ስናስብ ነው። አሁን ሁሉም ተስፋ የሚያስቆርጥ ነገር አለ ማለት ያለን የፈረንጆቹን አጀንዳ ይዘው እኛን ሊያበጣብጡ የሚፈልጉ ሰዎች ይህን ቴስት አድርገውታል። ስኳሯን ቀምሰዋል። ስለዚህ የእነሱን ስኳር የቀመስን ለታ አብረን ነው የምንጠፋው። እነሱን መሸሽ ቢያንስ መከልከል ባንችል እነሱን መሸሽ። እኛ እዚህ አምስታችን ያገናኘን ሰው ስለሆነ ነው። አንድ ነገር ግን በጋራችን አለ፣ መልእክት እናሳለን። በቃ ይሄ ነው ቡድን ማለት ይሄ። ከዛ ባለፈ የሆነ ሚዲያ ለማሳጣት ከሆነ የተሰባሰብ ነው ከሰውነት በታች የእንስሳቶቹን ነገር ይዘናል ማለት ነው። ስለዚህ አድዋ ከምንነግርለት በላይ ነው። ያ ሰው ያ ስብዕና ያለው ይሄ ስብዕና ያለ ይሄ ስብዕና ኢትዮጵያ ውስጥ በ99% እንዳለ አውቃለሁ። ይሄን ግን መኮርኮር ይጠይቃል። እኔ ሰው ነኝ፣ በራሴ መቆም አለብኝ፣ አገሬን ማዳን አለብኝ፣ ወገኔን መርዳት አለብኝ፣ ሌብነትን ጸየፋለሁ፣ ትውልድ ቀርጻለሁ የሚለውን ሰው ማነሳሳት ያስፈልጋል። ያ ምን እየሆነ ይሄዳል? እየከሰመ ይመጣል። እና አድዋ ሌላው ከዚህ ጋር እያየህ መናገር የፈልገውን ነገር ምንድን ነው? ቤተ እምነቶች ኃላፊነት መውሰድ አለባቸው። ያለ ምክንያት አይደለም ይህን ምለው። ብዙ ምዕመናን በነገራችን ላይ ይሄ ወደ ቤተ እምነት የመሄድ ነገር ዛሬ የመጣ ነገር አለ። የጥንት ማንነታችን ጭምር ፕሮቴስታንት ጋር ሊሄድ ይችላል ሰው፣ ኦርቶዶክስ ሊሄድ ለእስላም ይሄ ማንነታችን፣ ይሄ ስብዕናችን የሚቀረጽበት ቤት ነው። ስለዚህ ቤተ እምነቶች በጥንቃቄ ይህን ማህበረሰብ መያዝ መቻል አለባቸው። እግዚአብሔር የፈጠራት ሀገር ነች፣ እግዚአብሔር ያቆያታል። እነዚህ ተቋማት ሲፈጠሩ ያለ ምክንያት ተፈጠሩ አሉ። ስለዚህ በዛ ልክ በመካከል ያለ ልዩነት እግዚአብሔር የሚያስተናግድ አይመስለኝም። በእኔ እውቀት እግዚአብሔር ፈልገው ሰውን ነው የሚፈልገው፣ ቅድም ያልኩሽን ስብዕና ነው የሚፈልገው። ስለዚህ በዛ ልክ መስራት አለ ውርድ መቅረጽ አለባቸው። ሌላው ምሁራኖች ጋር ማለት ፈልገው የኢትዮጵያ ምሁራኖች ጋር ማለት ፈልገው ነገር አለ። ቅድም ለማንሳት እንደሞከርኩት አፍሪካን ለማጥፋት ሁለተኛው የኒዮኮሎኒያሊዝም አፍሪካ ሪስትራክቸር ለማድረግ
ፈረንጆቹ ዩኒቨርሲቲዎቻቸው ትልልቅ የሚባሉት ዩኒቨርሲቲዎቻቸው ምሁራኖቻቸውን ሰብስበው አይዲዮሎጂ እንዲቀርጹላቸው ያደርጋሉ። ለማፍረስ ማለት የኛ ምሁራን ግን የጎሳ ፖለቲካ ይዘው ተንታኝ ሲሆኑ ያለ በጣም አዝናለሁ። በጣም ኢትዮጵያዊ አይዲዮሎጂ የሆነ ኢትዮጵያን የሚያቆይ ለአፍሪካ የሚተርፍ አይዲዮሎጂ መቅረጽ አለባቸው ምሁራኖቻችን። ይሄ አሁን የሚባለው በየቦታው የፖለቲካ ፓርቲ ነን ተብለው የሚወጡ ነገሮች ማንኛውም ሰው ይችላል። ማንኛው እውቀት የሚጠይቅ ነገር አይደለም። ለመደራጀት በቃ የሆነ ቡድን መፍጠር ነው። ምንም አላመጣም። ክርስቶስ ልደት ጀምሮ እስካሁን ድረስ የፈረንጂ ኮፒያ ፔስት አድርጎ የኢትዮጵያን በዛ ልክ መስፋት መፈለግ ተገቢ አይደለም። ነገ ገበሬው ዞር በሉ ይላል፣ ይገባዋል። አሁን እንዳያርስ ሰላሙ እንዳያገኝ ጦርነት እየከተቱት አይደል? ነገ ግን ይሻይል። ነገ ሰሜን አይደለም የሚዘምተው፣ እነሱ ላይ ነው የሚዘምተው። በእርግጠኝነት ሰላሙን ነስተው አርሶ እንዳይበላ እነሱ የሚፈጡት አይዲዮሎጂ ከፈረንጅ ተቀብለው ያቀበሉት አይዲዮሎጂ መቆም መቻል አለበት። ላይመስላቸው ይችላል። ነገ የኢትዮጵያ ገበሬ ግን አንገቱን እያነቀ እሱን ነው የሚያጠፋው። ነውረኛ የሆነው የፖለቲካ አይዲዮሎጂ ኢትዮጵያን የምታክል ሀገር ማዕከል ያደረገ ፖለቲካ ይዘሽ ኢትዮጵያ የሚመስል አይዲዮሎጂ ሳትይዥ የኢትዮጵያን ከተሞች ማቃጠል ተገቢ ነገር አይደለም። ስለዚህ ምሁራኖቻችን ክፎች እንዳሉ ደጎች እንዳሉ አውቃለሁ። ሪሰርቻችንን ስንሰራ እኛን የሚመስል ፖለቲካ ሪሰርች እንሰራለን። ፖለቲካ ላይ እንሰራለን፣ ኢኮኖሚ ላይ እንሰራለን፣ ካልቸር ላይ እንሰራለን፣ ማህበራዊ ጉዳዮች ላይ እንሰራለን። ከኮፒ ፔስት ወጥተን ፕሮፌሰር የሚያሰኘን ዶክተር የሚያሰኘን ስራኛ የራሳችንን ነገር መስራት መቻላለን። ብዙ ነው እኮ ችግራችን በየአካባቢያችን። ይሄ ችግር እየረገጠ የፈረንጂ እንትን ኮፒ እያደረገ የሚመጣ ምሁር ማቆም መቻል አለበት። እሱ ከተወለደበት ሰፈር ጀምሮ ማህበራዊ ችግሮችን፣ ኢኮኖሚያዊ ፖለቲካ ችግሮችን አጥንቶ ለእኛ አይዲዮሎጂ ለዚህ ለገበሬው ላስተማረው ሳይማር ላስተማረው በእግሩ ለሚሄደው ገበሬ ማሰብ መቻል አለበት። ስለዚህ ምሁራን በዚህ ልክ አሁን በተለይ ሀገራችን ወደ አገራዊ ምክክር ውስጥ ልትገባ ኤሊት መጥፎ ነው። ይህ ሀገር እንዳይረጋጋ ሊያደርግ አይገባም። ይህ ትልቅነት አይደለም። ትልቅነት እኔ የአንድን ገበሬ ጉልበት ጊዜ የሚቆጥብ ትንሽዬ ነገር ሀሳብ ባቀርብ ለእኔ ትልቅነት። ደግሞ እንችላለን፣ ቀለም ቆጥረናል ከገበሬው ይልቅ። ስለዚህ በዚህ ልክ ከአድዋ እነዚህና ሌሎች ነገሮች መማር አለብን። አድዋ እንግዲህ ታሪክ ብቻ አይደለም። አድዋ ዛሬ ነው፣ አድዋ ነገ ነው፣ አድዋ ሁሌም ነው። እንግዲህ አቀንቃኞቹም እንዳሉት አድዋ ትላንት የተነሳ ታሪክ ብቻ አይደለም፣ ዛሬ ላይም ተተርጉሞ በእለት ተእለት ኑሯችን ላይ የምንገልጸው ነው። በዓሉን ቀኑን የካቲት 23ን ከመዘከር ያለፈ ስንኖርም ማሳየት ያለብን ነው ስንል ነው ይህን ውይይት እንግዲህ ያደረግ ነው። ጥሩ ጥሩ ሀሳቦች ተነስተዋል። አድዋን በፖለቲካ፣ በማህበራዊ፣ በኢኮኖሚ በሁሉም ዘርፍ ተርጉመ ነው ለነገም ኢትዮጵያ እንግዲህ እንደ ምሳሌ ልንጠቀም እንችላለን ስንል አንስተናል። ጥሩ ጊዜ ነበር ያሳለፍ ነው። በእኔ በኩል ስለ አድዋ ላነሳ ያሰብኳቸው ጥያቄዎች እነዚህ ነበሩ። መነሳት አለባቸው ማለት የቀረኝ ጉዳይ አለ ምትል ከሆነ አቶ ዘለቀ እድል ሰጡታለሁ። ከሌላ አጠቃለን እንወጣለን። አመሰግናለሁ። እጅግ አድርጌ አመሰግናለሁ። እኔም ጊዜዎትን ሰጥተውኝ ይህን የመሰለ ታሪክ እንግዲህ ሰፊ ነው ታሪክ የተወሰነውን በማንኪያ ያህል እንደ መጭለፍ ነው በወፍ በረር ያነሳ ነው። እንግዲህ ወርሃ የካቲትን ዘክረናል። አድዋ ምን ጥሎልን ሄደ? ምን ጉዳዮችስ አሉት በውስጡ? እንዴትስ የአድዋ ድል ተመዘገበ? ለነገ ኢትዮጵያስ ከአድዋ ምን ተምረን ምን መስራት አለብን ስንል ሰፋ ያለ ቆይታ አድርገናል።